ጌታ የተባረከ ይሁን። በጣም ታምራላችሁ፣ በጣም ደስ ትላላችሁ። እግዚአብሔር የተባረከ ይሁን። እነዚህ ደግሞ ወገኖች እግዚአብሔር ይባርካችሁ። በጣም ደስ የሚል አምልኮ ነበር። አልተባረካችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ ፓስተሮች ጌታ ይባርካችሁ። እግዚአብሔር በልባችሁ አሳስቦ ወደዚህ እንድመጣ የጌታ ፈቃድ ስለሆነ ፓስተር ገበየው ደውሎ ይሄን ነገር ሲነግረኝ እኔ አሁን ሰሞኑን አዲስ ፓስተር ሆኛለሁ እና ድሮ ብዙዎቻችሁ የምታውቁኝ ናሽቪል እያለሁ ነው። አሁን ከናሽቪል ወጥቼ ወደ ዳላስ ገብቻለሁ ከዶክተር አለሙ ጋር እና አቲን ገና ፍሬሽ ነኝ። አመትም አልሞላኝ ፓስተር ማድረግ ከጀመርኩኝ። እግዚአብሔር የተመሰገነ ይሁን እና ፓስተር ደውሎ እንደዚሁ ሲነግረኝ ለምን እንደሆነ ወዲያው ነው የተቀበልኩት። ልቤ ኖ ማላልኩትም። ኢንፋክት አሁን ብዙ ቶሎ መውጣበት ጊዜ ስላልነበረ ከአንዳንድ ስራዎች የተነሳ ነገር ግን ወደዚህ ለመምጣት ስዘጋጅ ወደኋላ ብዙ ነገሮች ማሰብ ጀመርኩ እና እንደውም ወደኋላ ተመልሼ አጠንጥኜ አንዳንድ ነገሮች ማየት ጀመርኩና እግዚአብሔር ይመስገን። እንግዲህ እግዚአብሔር የአዲስ የታድሶ ዘመን ሊያደርግ ነው ጌታ የፈለገው ብዬ አስባለሁ። እግዚአብሔር የተባረከ ይሁን። እንግዲህ ያው ብዙ ጊዜ አመት ወደኋላ ከ95 96 ጀምሮ ነው እዚህ አካባቢ መምጣት የጀመርኩት። ብዙዎቻችሁ ቀጠን ያላችሁ ነበራችሁ፣ ብዙዎቻችሁ ሰተላጤና ወንደላጤ ነበራችሁ። አሁን ልጅ ሁሉ ድራችኋል የሚባል ሰምቻለሁ እና እግዚአብሔር ይመስገን። ጌታ መልካም ነው፣ ጌታ ያደርጋል። እኔም ድሬ ነው የመጣሁት። ትንሽ ቆይቼ አያት እሆናለሁ። እግዚአብሔር የተመሰገነ። እግዚአብሔር ይባረክ። እንግዲህ በእነዚህ ጊዜያት ከእናንተ ጋር በሚኖረን ጊዜ እግዚአብሔር በልቤ ያስቀመጠውን ነገር ሼር አረጋችኋለሁ። እኔ ብዙ ጊዜ የማውቀውን ነገር ሳይሆን መናገር የምወደው እግዚአብሔር በጊዜው እና ለጊዜው የሚሰጠኝን ነገር መናገር እወዳለሁ። እዚህ ጋር ቆመን እየተመለከ እያለ መጀመሪያ ልናገርበት ያሰብኩት ነገሮች አሉ እንዲህ በውስጤ ያስቀመጥኩት፣ ግን ከየትኛው እንደምጀምር ጌታን እየጠየቅኩ ነበር እና እግዚአብሔር ባርካቸው። እነዚህ መዘምራን እና ወርሺፕ ቲም ጌታን ሲያመልኩ በላያችን ላይ እኮ ይሄ የአምልኮ መንፈስ ሲከፈት እግዚአብሔር ኦርደርን ያመጣል። ምን ማድረግ እንዳለብን፣ ምን መሆን እንዳለብን እግዚአብሔር ኦርደርን ያመጣል እና ዝም ብሎ ውስጤ አንድ ነገር ከይሄ አመት አዲሱ አመት ሲገባ አሁን አጥቢያ ቤተክርስቲያን ላይ ፓስተር በማረግበት ቦታ አንድ ነገር በውስጤ ተቀምጦ በዛ ጉዳይ ላይ ሼር አረጋቸው ነበር እና እግዚአብሔርን ስለመፈለግ ነው። እግዚአብሔርን ስለመፈለግ ይሄ የማቋርጥ ፍለጋ በሚል ሼር እናረጋለን እና አንዳንድ ጊዜ አንዳንድ ሰዎች እግዚአብሔርን መፈለግ ስዝና ሊያደርጉትና ወይም በወቅቶችና በሁኔታዎች ውስጥ ይከለሉና የሚፈልጉበት ምክንያት ስላለ ማለት ነው። ምክንያት አላቸው እግዚአብሔርን የሚፈልጉበት ብዙ ምክንያቶች አሉ እና ከዛ ምክንያት የተነሳ ምክንያታቸው ግቡን ሲመታ እግዚአብሔርን መፈለግ የሚባለው ነገር ይቆማል። ለአንዳንድ ሰዎች ደግሞ እግዚአብሔርን መፈለግ የሚሉት ነገር አለ። ምንድን ነው የሚሉት? ምክንያታዊ መሆን አለብን። እግዚአብሔርን ለመፈለግ ሰው አንድ ምክንያት ሊኖረው ይገባል ብለው ይላሉ። በዚህ ሀሳብ በከፊል እስማማለሁ። ነገር ግን እግዚአብሔር ራሱ አይፈለግም እንዴ?
منس بادر قلن زيهو سامونون بمنا كبرو هيوات ساتشينن ملسو كمستأتي اللفة ليلا نقرال كدننة تتشعل نقرال لندي كردوسا كمدان ميبلت نقرال بمسك الله كتكفل اللن واقع ميبلت نقرال منم نقرال إيه راسو السنن دن فلق بزمناتشين مولو قد لنال بسوستن يادر جارك مو اندني كوناتشو إخبار مفلق يافت بي addicted لكبرو لهلو الناو إخبار اللي مفلق من معلات راو سوس ويم دغمو addictionن سووش سيغلتوت بزوه ميغلتو باتمان غدالة إيه ناو addiction ودوالو إخبار اني مفلق addiction I don't know هي تتكم كوت بات قال تككل يهون تككل أي هون علاق انجن ليني ناساب سلا ميغلت اللي هي ناساب بلو أي كاب دينيم من معلتنا سووش عند نجر سيك أمسو يايك أمسوت نجر وجمّر عندك أمسوت سايحون نجر جن يدقاق موبك أمسوت كتر بزا نجر ييازالو يورسالو سلزي كنسو كتت روش يوت آنا يايك كتت راتشو نجر يغزاتشو I think إخزيابير مفرلق ويمد مو بهلون ناوست يمنور آكامنا قلبت ليلة ترجمي الله أي مسلين يه يكمسنا كبر يادعه هو تأجنه ما قط أثر سجمر إنيا كمن فلقة ولا يسوي فلقنا آمين نعم إنيا كفلقنا ولا إنيا كمن فلقة ولا إخباري فلقنا نهينن كونفرنس بزي منفس بنجمر ودرسي لنا إخباري بمي فلق لب بنجمر نسمع مالن هلا شيء، بزونا قارف اللقن باتشوا زمان وتشالو، مشي مزي مدر لايسن هون يمن فلقاتشوا نجرو تشايلكم، راساتشون تاز باتشوا تاكم، بزونا قار بكا كذيب ولا هي مش أرشانو كذيب ولا جيتها هو يتشين بتشار قلين هنا قلين بلن، جن بفلقاكم. It's very natural demo mafalleg alamakumun teneñinnetna amen and and neger inya teneñña and beqadem leta inya yallenbet akababi and wendem medical doctor nawna sele tena siyastemer and yalaw neger betam gerremeñ bizu gize bizuochachin yemin egziaber beustachin yefetaraachew negeroch siyasredda لأنيا ترغم ما يسطون نغرو تشي اغزابير كن فاليو ساتو فطروتال بنيا وسط انا كل غزي يمفلق نغر يالما قوارط وسطاچين يمي نوربت مكنيات يان يمفلق اقم اغزابير لليلا نغر اندنتقمبت ساخون لسو سلافلقو غيصرو مورا سلازي هي مفلقو قداي بتقام عندنا يكون عشو أني جيسا لاند مكنيات عداني بيجبل عندنا سويتش ناتشرلي أديكتيف ناتشو مبالو سويتش عنه ماله تنش نقدر سيك أمسو تنش نقدر سياقنيو هو تاچو عندنا يا ميديكال سويتش ساين سويتش كلاچو ترى الدنيا لاچو هو تاچو كليل أو سويلك تلو addictive ديهون علو تلو يوسد علو تلو بكل علو نجار يوسد علو أنا يا نجار دعمو يوسد أشوا نجار اسكت قدرس كاليدو ما قومي لا شو you know عندنا نجزي عندنا سويج أنا بعلمي يالله عندنا نجار سويج بزا زمن قوانقوا كتبوني من لون غير لا برارة ديفا ساكارة أنا أنا زاي كتبون سويج ملكته سلونا المورج يشاشون نشكو يفرونيا لمن كان نسو بلاي هدي سلام يا جنيه مالتنا كان نسو بلاي في جيه مالتنا
يمرنا أقول لك أنا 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 أقول إيهن نغرين سلمتاكني أدام أنا إيهن ماوراچو مكنيات من دنا وده بيت مت اتشيرمو جيتا لما غلغل سجمر وده جيتا بيت سمت أنزي ياستماروين أغلغلوت ياسجمروين منفساي نغر هابلو كفتي اندماري أدرغوين سووش أرر بل سندرس باسبي كغونا تشي الله انساو يباسب بولت انا بهيوتي زمن قسبل ميلين سو الود يا مر نو ملاچو نا لمن لغيتا من مان هونو نغير يلام امين فريش نو اهونم دنناتاچن فريش نو على رجبنم جيتا هياو سلاهونا امين داريم جيتا نو نغم جيتا نو لزلالم جيتا نو بنيا هيوت است اغزابير سم يتبارك يكون ايهنن نغر لمجمر كنانتا غار ابري اغزابيرن سلامفلق اندناي افلغاللونا كلباچن انفلغو زاري اغزابير بنيا هيوت يگنيال امين بنفلقونا اغزابير بمكاكلاتشن فقادون يادر قلنال حسابون يادر قلنال اغزابيرن بمفلق زوريا بزوية مصعف كدوس حسابوش بنوروم هلتن يازين علاي كنيغار تهيدونا مراف أسرارات تلاي يالون كفل قلتن تولو تولو بلان عندنا قرندنا يفلقالو زارين قدي يهن كونفرنساتشن اللي مجمر بولتن يا زينا مراف أسرى أرات لا يالون كفل عندما قبي أرغن عندنا يوم فلقو هاليلويا يعني كفل كمان ببي بفيد عندولت تكسوش كليلة بوتا لان ببنا انتقالي علن بتقام يتود دي متقاف كدوس كفل بمزمور سالة سارات كتر عصر بالت اقوش دهيو ترابوم زيابيرن يميفل لغوتكين كمال كامنگر بلو اللي نانيك دي كمال كامنگر كمال كامنگر اي قولوم እንደገና ኢሳይያስ 55 ላይ እግዚአብሔር ቃል ቁጥር 6 እንደዚህ ይላል እግዚአብሔር በሚገኝበት ጊዜ ፈልጉት ቀርቦም ሳለ ጥሩት ይላል እግዚአብሔር በሚገኝበት ጊዜ ስለዚህ ሁሌ አይገኝም ማለት ነው የሚገኝበት ጊዜ ነው የሚለው ጊዜ ያለው እግዚአብሔር የሚገኝበት ይሄ የሱ ጊዜ ያርግልን ዛሬ አሜን سلازين دزيل على إخبار قلب فيليبسيوس أديس كده الله فيليبسيوس مرافلت كتر أسراسوس سلبا قف قادو مفلق النام أدرجن بنان تمي سرا إخبار ناو النايل لأن مفلق زاري بنياوست جيتا يامت ألين كبر لسمو يكون آمين عند تكس أمرنا النام ببنا نسألي ألين داويد بمزمور حيرات لا يجتولد إرسون
የምትፈልግናት ያዕቆብን አምላክ ፊት አቤት የምትፈልግናት ይላል። እንጸልያለን አንገቶቻችንን ዝቅ አድርገን። ሃሌሉያ ሃሌሉያ። ፈልጉኝ ያልክ እግዚአብሔር፣ ፈልጉኝ ያልክ እግዚአብሔር ልትፈለግ ይገባሃል። አንተ በእኛ ቤት ውስጥ ትፈለጋለህ፣ በእኛ ዘመን ትፈለጋለህ፣ በእኛ ህይወት ትፈለጋለህ፣ በልጆቻችን ትፈለጋለህ፣ በቤታችን ትፈለጋለህ፣ በዘራችን ትፈለጋለህ። እግዚአብሔር አምላክ ሆይ በዚህ ሰዓት እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም ተብሎ እንደተጻፈ አንተ መልካምነትህን በዚህ ስፍራ አፍስሰው። አንተን በሚፈልጉ ሁሉ ላይ ምህረት ይፍሰስ፣ ክብርህ ይፍሰስ፣ ጸጋህ ይፍሰስ። ጉልበትና አቅም የሚሆነው የእግዚአብሔር መንፈስ ዛሬ በመካከላችን እንዲሆን እንጸልያለን። የመበርታት አቅምና ጉልበት ሊለቀቅላት የሚገባ ነፍስ ዛሬ ይለቀቅላት። በመፈለጉስ ክብር አለ፣ በመፈለጉስ መዳሰስ አለ፣ በመፈለጉስ ህልውና አለ፣ በመፈለጉስ ቀና ማለት አለ፣ አቅምና ጉልበት አለ። እግዚአብሔር አምላክ ሆይ ሁልጊዜ እንፈልግሃለን። አስተምረን፣ ዛሬ መፈለግን አስተምረን። አንተ አምላካችን እግዚአብሔር ሆይ በመካከላችን ስለተገኘህ በአምልኮ በዝማሬ በፊት በቀረምንበት በዚህ ደቂቃና ጊዜያቶች ውስጥ ነፍሳችንም በመንፈስህ ስላረሰረስክ እናመሰግናለን። አሁንም ደግሞ እግዚአብሔር ሆይ በቃል በዚህ ጉባኤ መካከል ተመላለስ። ይህች ትውልድ አንተን ትፈልጋለች። ብዙ ነገር በመፈለግ ደክሞናል። ብዙ ነገር በመፈለግ ታክተናል። ብዙ ነገር በመፈለግ የዘላለም አምላክ እግዚአብሔር ሆይ በቃን ብለናል። ዛሬ እጆቻችንን ወደ አንተ እናነሳለን፣ ልባችንን ወደ አንተ እናነሳለን፣ ዓይናችንን ወደ አንተ እናነሳለን። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ እስከ ወዴት ይምጣ ያልክ ረዳቴ ሰማይና ምድርን ከፈጠረ፣ ሃሌሉያ ሃሌሉያ ሃሌሉያ። እርዳታ ካንተ ዘንድ አለ፣ አቅም ካንተ ዘንድ አለ፣ ጉልበት ካንተ ዘንድ አለ፣ ብርታት ካንተ ዘንድ አለ፣ መጽናናት ካንተ ዘንድ አለ። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በእነዚህ ቀናት እንደመጣ ነው ሳይሆን በሌላ ክብር ተሞልተን እንውጣ። በሌላ ኃይል ተሞልተን እንውጣ። በሌላ ክብር ተሞልተን እንውጣ። በሌላ መንፈስ ተሞልተን እንውጣ። በአሸናፊነት አቅም እንውጣ። እግዚአብሔር ሆይ ማዶማስ ከተደ ቦራዳባስ ኤረለበዲያና ማጋላ ቦረደ በዲያና ማስ ከተደ ቦራናማስ ሃሌሉያ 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 ሄራ ላላ ማሳካቶ ባረሽ ከቴ ደቦራ ሳታ ደሌሌ ቦራ ባዳባጋ ዶረበረ መኔ። እስቲ ብድግ ብለን እጆቻችንን ባየሩ ላይ እናንሳና ሃሌሉያ ሃሌሉያ። አለቅነትና ስልጣናት ጌትነት ዙፋናት የተገዙለት ጌታ በናዝሬቱ በኢየሱስ ስም በዚህ ሰፈር ውስጥ የምትመላለሱ የምትተረማመሱ አጋንንቶች ሰፈራችሁ አይደለም ለቃችሁ ሂዱ። ክልላችሁ አይደለም ለቃችሁ ሂዱ። በኢየሱስ ክርስቶስ ስም ለቃችሁ ሂዱ። በናዝሬቱ በኢየሱስ ስም ሂዱ ላለው ማሴካቶ ቦሮ ባዳ ማላባጋላ ቦራ ለበዲያ ላባራ ላባሳ ይ ሃሌሉያ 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 ሄደለበው ሼካ ቀና የሚያደርግ እግዚአብሔር መንፈስ ቀና የሚያደርግ እግዚአብሔር መንፈስ ድካምን የሚያነሳ የእግዚአብሔር መንፈስ ሃሌሉያ ለስተ ፕሬፌዴ ማሶ ኮቶቦሮቦሲ ሃሌሉያ ሃሌሉያ ሃሌሉያ
مقبت بكا مقبت بكا مانس بكا مالكس بكا متكس بكا هللويا استام توبه دي ماسك على بورادا باس የእግዚአብሔር እጅ አለ በዚህ ቤት ውስጥ የእግዚአብሔር እጅ አለ በዚህ ቤት ውስጥ የእግዚአብሔር እጅ አለ በዚህ ቤት ውስጥ ቀና የሚያርግ ድካምን የሚያነሳ ሃሌሉያ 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 በረለበጋሶ ፕሬፌዴ ማሳታ ሃሌሉያ ባዶስ ካቴ ባራባስ ريلي بدي انا ما قال ابو ردي بدي انا ما ساتا ملي بي قال ابو ردي بدي انا ما قال ابو ردي بدي انا ما ساتا مارا لبا قال ابو ردي بدي انا ابو ردي ما ساتا سانفلق يفلكن اغزابير سانفلق يفلكن اغزابير اسقدم كبرن سلالاك نامسغنالن اسقدم منفس سلالاك نامسغنال Hallelujah, hallelujah, hallelujah. Hallelujah, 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 hallelujah. Hallelujah, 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 hallelujah. Hallelujah, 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 hallelujah. Worthy to be praised. Malabaga so prevede maso kotobores. Hallelujah, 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 hallelujah. Hey, hallelujah. My God, Exaber Manfes. Yekibir Manfes. Yekibir Manfes. የእግዚአብሔር መንፈስ ማራለበጋን ዶረለበጋ ለበራለባዲ ያናማሳታ ኡ ማራለበጋ ለበራለባዲ ያናማስከቴ ዴቦራዳማስ ኡ Oh, hallelujah. Hallelujah. Egziaver manifest suletinagar yinagaranyat. Yabraham lijhona lasra cement amet. ጎብጣ ያለች ሴት ገና እዚህ ጋር ስቆም እግዚአብሔር ይሄን ነገር አለ የድካም መንፈስ ይመታል ይለኛል እግዚአብሔር ነገሮቻችሁን ያጎበጠ ማይ ጋድ ጌታ ባለበት በዛ ጉባኤ ያቺ ሴት ቀና አለች እግዚአብሔር የሚለኝ እነዚህ ቀናት ሳይልቁ ቀና የሚሉ ሰዎች አሉ ዝለች ነገራችሁ ቀና የሚል ሰዎች አላችሁ መንፈሳችሁ ቀና የሚል ሰዎች አላችሁ ኡ ሃሌሉያ በናዝሬቱ በኢየሱስ ስም ከላያችሁ ላይ በናዝሬቱ በኢየሱስ ስም ተሸክማችሁት የዞራችሁት የከረማችሁት ይዛችሁት የመጣችሁት ነገር ዛሬ ካላችሁ ላይ ይነሳ ይነሳላል በኢየሱስ ዋው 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 Hallelujah. Hallelujah.
ሃሌሉያ የእግዚአብሔር መልአክ ወደ ዳንኤል ጋር እየበረረ መጣ ዳንኤል ሆይ ራስህን ማዋረድ ከጀመርክበት ከዛች ቀን ጀምሮ እግዚአብሔር ጸሎትን ሰምቷል አለ እግዚአብሔር ሰምቶሃል ነገር ግን አለው የእግዚአብሔር መልአክ የፋርስ መንግስት አለቃ በአየር ላይ ለ21 ቀን ጸሎትህን ተቋቋመው መልስ የመጣው ከ21 ቀን በፊት ነው አለው እግዚአብሔር እግዚአብሔር የሚለኝ ሁለተኛ ነገር ዛሬ ከመጀመሪያ በፊት ነግራቸዋለሁ የከረሙ ነገሮች መልስ ያገኛሉ ብሎኛል ያለቀሳችሁበት የጾማችሁበት የፈለጋችሁት ምን እንደሆነ አላቅም እኔ ከመናገረውና ከመምለው ነገር ባለፈ የእግዚአብሔር መንፈስ ግን በክብሩና በመንፈሱ ታላቅ ነውና በእናንተ ህይወት ላይ የከረሙ ነገሮች መልስን ያመጣል እግዚአብሔር ይሄ ነገር የሚመለከታችሁ ሰዎች እጆቻችሁን አንሱና ከኔ ጋር ጸልዩ መልእክቴን ከመጀመሪያ በፊት ጸሎት ተሰምቷል ጸሎትሽ ተሰምቷል መልስ ከመጣ ቆይቷል ያዘገየው ነገር ዛሬ ይመጣል ያዘገየው ነገር ይነሳል ኦ ሃሌሉያ ማይ ጋድ ማይ ጋድ ማይ ጋድ ሃሌሉያ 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 ኢየሱስ የመዘግየት ጊዜ ይበቃል የመጠበቅ ጊዜ ይበቃል የእግዚአብሔር ጊዜ በእኛ ላይ ስለመጣ እግዚአብሔር ሆይ አመሰግናለሁ ወገኖቼ በጣም የሚገርም የእግዚአብሔር ክብር በዚህ ስፍራ ላይ አለ አይ ጋድ ሃሌሉያ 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 እናመሰግናለና ከብራሃለን እናመሰግናለና ከብራሃለን እናመሰግናለና ከብራሃለን በጣም በሚገርም አይነት መንገድ እግዚአብሔር የሚጎበኛችሁ ሰዎች አላችሁ በእውነት ነው ምላችሁ እኔ ገና ምንም ነገር አልተናገርኩም ግን የሚገርም እግዚአብሔር ህልውና እዚህ ስፍራ ላይ አለ በጣም እኔ አይደለሁም እግዚአብሔር ግን መልስ ይዞላችሁ መጥቷል የእግዚአብሔር መንፈስ መልስ ይዞላችሁ መጥቷል አንድ ነገር አውቃለሁ ወደዚህ የመጣው የጌታ መንፈስ አንድ ነገር ይለይ ነበር የምልክ ሊሆን ላለው ነገር አዋጅ እንድታውጅ ብቻ ነው አለኝ። ምንም ነገር ማረጋው ነገር የለም የምለው ነገር ላይኖር ይችላል ነገር ግን እግዚአብሔር ጊዜ መጥቶላችኋል ብያውጃለሁ። ነገሮች እንዳለፉት ወቅት እንዳለፉት ጊዜያት ትግል አይሆኑም ሰልፍና ጦርነት ብቻ አይሆኑም መዘግየት አይሆንም እግዚአብሔር ዛሬ እንዳውጅ የተናገረ ነገር መዘግየት አይሆንም ይላል እግዚአብሔር
እናመሰግናለን እናከብራለን ዝቅ ብለን ጌታ ሆይ ክብር ስምህን እንባርካለን አሜን የዘላለም አምላክ እግዚአብሔር ሆይ በዘላለም ፍቅር የወደድከን አምላክ ሁሉ ጊዜ ራስህን ከኛ ስለማትሰውር ለተለት በመረትና በቸርነት በመገኘት ስለምታጠግበን ነፍሳችንን እንባርካለን ዘመናችን አንተን በመፈልግ ይለቅ በሌላ ነገር ውስጥ አንገለጥ በመገኘት ውስጥ እንገለጥ ይህ ስለሆነልን እናመሰግናለን መፈለግ ለኛ ስለሆነ ክብር ለስም ይሁን በጌታ በኢየሱስ ስም ቁጭ ትላላችሁ ጌታ ይባረክ እግዚአብሔር ተመሰገነ ይሁን ብዙ ጊዜ አብሮኝ የሚያገለግሉ ወይም ደግሞ አብሮኝ ከሚኖሩ ሰዎች ጋር ግራ ያጋባቸው እስኪመስለኝ ድረስ እግዚአብሔርን የመፈለግ እና እግዚአብሔርን የመጠማት ህይወት ያለማቋረጥ ያለመሰልቸት በውስጥ ያለ ምናልባት አንዳንዶቻችሁ ማታቁኝ ልትኖሩ ስለምትችሉ ነው እንጂ የሚያቁኝ ያቃሉ እኔ ህፃን ልጅ አይደለሁም ወይም ልጅ አይደለሁም ከእድሜ ግማሹም በላይ አሁን ካለሁበት እድሜ በላይ ነው ወንጌል ያገለግል ካክቹዋል እድሜ ማለት ነው አልቆጣጠርም ከናንተ ጋር አሁን ግን እንደዛም ሆኖ በጣም በሚገርም አይነት መንገድ ዛሬ ምፈልጓለሁ ነገ ምፈልጓለሁ ለዘላለም ምፈልጓለሁ እና አንዳንድ ጊዜ አንዳንድ ሰዎች እሄ እግዚአብሔርን መፈለግ የሚለው ነገር እኔ ማውራው ነገር ኮንፊውዝ ከሚያደርጋቸው ድረስ ምን ማለት ነው? ሁልጊዜ አንድ አይነት ሁልጊዜ መፈለግ ሁልጊዜ መፈለግ ሁልጊዜ መፈለግ እስቲ ሁልጊዜ መፈለግ ወል ታራ እግዚአብሔር ካልተፈለገ ምን ይፈለግ? አንዳንድ ጊዜ አንዳንድ ሰዎች ራሳቸው ግራ ገብቷቸው ግራ በሚያጋባ ጥያቄ እናንተን ግራ ያጋባቸዋል አይደል? ነገር ግን እግዚአብሔር አንድ ነገር አለኝ ይሄ ጥያቄ በርግጥም የነሱ ብቻ አልነበረም አንዳንድ ጊዜም የራሴም ነው ምክንያቱም why ሁል ጊዜ አንድ አይነት ነገር መፈለግ ሁል ጊዜ እግዚአብሔርን መፈለግ ለእግዚአብሔር አንድ ነገር ምን አለኝ ለብዙ ሰዎች ብዙ ነገር ሰጥቻቸዋለሁ አለኝ ጌታ አንድ ቀን ጸልይ ላንተ የሰጠው አንድ ነገር ቢኖር እኔ መፈለግ ብቻ ነው የተሰጣችሁ ነገር ፈልጉ የተሰጣችሁ ነገር ከሆነሱ መፈለጉ ህይወት ይሆንላችኋል መፈለጉ አቅም ይሆንላችኋል እና አሁን ስለራሴ አላወራም ግን ስለመጽሐፍ ቅዱስ እናወራ አንደኛ ሁለተኛ ዜና ላይ ምዕራፍ 20 ላይ ያለው ጋር ማን 14 ላይ ቅርታ ያለው ላይ እንመለስና ባለው ጊዜ ስለነዚህ አነት ነገሮች ትንሽ እናወራ አሳ በመጽሐፍ ቅዱስ ላይ እግዚአብሔርን በመፈለግ አይነተኛ ሰው ስለሆነ ነው ሱም ፒክ ያረኩት እንጂ በጣም ብዙ ሰዎች እግዚአብሔርን በመፈለግ በብሉይ ኪዳን ውስጥ ተላልቅ ሰዎች እናቃለን ነገር ግን የአሳ ታሪክ በጣም ፋሲኔት ያደርጋል ምናልባት ይሄንን መልእክት ለምትሰሙ ሰዎች ስለመፈለግ ስናወራ ብዙ ሐሳብ ስላለው ሁሉም ነገር ውስጥ መግባት ባልችል ለዛሬ እኔና እናንተ ኮንፈረንስ ለመጀመር የኮንፈረንስ ማስጀመሪያ ብቻ አይደለም ነግራችሁ ግን እግዚአብሔር ይሄን የህይወት ዘመን ያርግልን ለሁላችን አሜን ኦኬ ምዕራፍ 14 ላይ ያለውን ቁጥር 2 ወረድ ብለን ብናነበው ደስ ይለኛል አሳ በአምላኩ በእግዚአብሔር ፊት መልካምና ቅን የሆነውን ነገር አደረገ
بعدان مسوي أشين مملكة كربتا أشين منارجة أسوق جدا مملكة أمدو أشين عفرسة شرين لتبالت أوت أملاك يقومو ينشط كرت مسلو أشين قرارته يا أباتو تشاتشون أملاك إخيارين عندي فلقو هجون النات زازون عندي فتصمو يهودان حزب عززة كيان دان دم يهودا كتموش كتموش የየኮሮብታቸው መስገጃ ስፍራዎችንና የጣን መሰዊያዎችን አስወገደ መንግስቱን በርሱ አገዛዝ ዘመን ሰላም አገኘች ቁጥር 6 በመድሪቱ ሰላም ስለሰፈነ በይሁዳ የተመሸጉ ከተሞችን ሰራ እግዚአብሔር ረፍት ስለሰጠው በዘመኑም የተዋጋው ማንም አልነበረም ارسم لي لا يهودا حزب اندي حالاتشو نزين كتموج النسرا ماما مزغيانا مورور يالاتشو قطروج بزورياتشو النابج املاكاتشنن اغزابيرن سلافلغنو مدريتو اهونم ينيانات انيا من عرقنو فلغنو هاليلويا ارسو بهولو ماكتاتشا من ستن رفتن ست እግዚአብሔር ዛሬ ይሄን ያርግልልኛ በሁሉ አቅጣጫ አረፍት ይምጣላችሁ ነርሱም ሰሩ ተከናወነላቸው አሳ ተላላክ ጋሻና ጦር ያዙ 300 ሺ ይሁዳ ሰዎች እንዲሁም ጋሻና ቀስት ያዙ 280 ሺ የቢንያም ሰዎች ነበሩት እነዚህ ሁሉ ብርቱ ተዋጊዎች ነበሩ ቁጥር 9 ኢትዮጵያዊ ዘሪ አንድ ሚሊየን ሰራዊት 300 ሰረገላ ይዞ በመውጣት እስከ መሪሳ ድረስ መጣባቸው አሳም ሊገጥመው ወጣ በመሪሳ አጠገባለው በጽፋታ ሸለቆ የውጊያ ቦታ ቦታቸውን ያዙ በዚያ ጊዜ አሳ ወደ አምላኩ ወደ እግዚአብሔር እንዲህ ሲል ጮኸ እግዚአብሔር ሆይ ምኖች ነን ደካሞችና ኃይለኞች የሚታደግ እንዳንተ ያለ ማንም የለም አምላካችን እግዚአብሔር ሆይ በአንተ ታምነናልና ይታላቅ ሰራዊት በስም ምን እናረጋለን እንገጥመዋለን እግዚአብሔር ሆይ አምላካችን አንተ ነህና በዝምን በስም ምን እናረጋለን እናሸንፋለን ብራፍ 15 ላይ ሄዱልኝ አንዳንድ ጥቅሶች አንብቤ ወደ መልእክቱ ዋና ነገር ስለመመጣ ይሄን ካደረገ በኋላ አሳ እንደገና ምራፍ 15 ላይ የእግዚአብሔር መንፈስ በኦዳድ ልጅ በአዛሪያስ ላይ መጣ እርሱም አሳ ሊገናኘው ወጣ እንዲህም አለው አሳ አንተም ይሁዳና ብንያም ሁሉ ሆይ አድምጡኝ እናንተ ከእግዚአብሔር ጋር ስትሆኑ እርሱም ከእናንተ ጋር ይሆናል ብትፈልጉት ብትተውት ግን ይተዋቸው እስራኤል ያለ እውነተኛ አምላክ ያለ አስተማሪ ካህንና ያለ ህግ ብዙ ዘመን አሳልፈዋል ቺ በጣም ኪ ነገር ናት በኋላ በጊዜው መጥቼ ነግራቸዋለሁ ቁጥር 3 እግዚአብሔር ማን ነው እስራኤል ያለ እውነተኛ አምላክ ያለ አስተማሪ ካህንና ያለ ህግ ብዙ ዘመን አሳልፈዋል በመከራቸው ጊዜ ግን ወደ እስራኤል አምላክ ወደ እግዚአብሔር ተመለሰው ፈለጉት እርሱም ተገኘላቸው በዚያም ዘመን በመድር ነዋሪዎች ሁሉ ዘንድ ታላቅ ቁከት ሁከት ስለነበረ በሰላም ወጥቶ መግባት አስተማማኝ አልነበረም እግዚአብሔር በተለይ መከራ ያስጨንቃቸው ስለነበር አንዱ መንግስት በሌላው መንግስት አንዱም ከተማ በሌላው ከተማ ይደመሰስ ነበር ቁጥር 7 እናንተ ግን የድካማችሁ ዋጋን ስለምታገኙ ምን በሉ ነው የሚላቸው በርቱ እጆቻችሁም አይላላ አሳይንን ቃልና የነብዩን የኦዲየን ልጅ አዛሪያስን ትንቢት በሰማ ጊዜ ምን አለ በረታ ከመላ ይሁዳና ከብንያም ምድር በኤፍሬም በኮርብታ ላይ ከያዛቸው ከተሞች አጸያፊዎችን ጠዋትን አስወገደ ከእግዚአብሔር መቅደስ ፊት ለፊት የነበረውንም የእግዚአብሔር መሠዊያ አደሰ አምላኩ እግዚአብሔር ከርሱ ጋር መሆኑን ባዩ ጊዜ ከእስራኤል ብዙ ሰዎች እርሱን ተጠግተው ነበረ
قطر أسرة ولا تلاهي دولي يا بوتا يا باتو تشاچو نم أملاك إخزيابيرن بفتصم لباتشو بفتصم نفساتشو يشو زند قال كيدان أدر رغم إسرائيل مملاك إخزيابيرن يمائي فلقولو جن تنشيون تلك وندمونا سيت اندي قدل أدر رغم يننن بتالاك دمس بألتا بملتا بملكة دمس لإخزيابير مالو بفتصم لباتشو سلمالو يودا هز بمحلاو دس تسنيو إخزيابير كلب بفلقوت آمين لن يامي هي هون اللي إخزيابير كمن كلب بفلقوت إرسوم منون اللاتشو تغني اللاتشو سلازم إخزيابير بهولوم أغطاء جايلا لكي نقال ليت وداتا اللو يدقاق موال يدقاق من اللي نعم بهولوم أغطاء جايلا رفتن ست أغطاء جايلا إزيقال أقوم النام وده ملكتي هالساب لم تعناتني شنو قال لنجراتو. إخزيابيرن إنفلق ويم إخزيابيرن مفلق بلنسنل. عدي استمر تاير اللهم عدي قان قاير اللهم. بتأم بزو زمن بزو جزي بتلا يو استمرواش بتلا يو سباقيوش بتلا يو إخزيابير سوتش نزيه سبوتش نجرالو. إخزيابيرن جن هول جزي مفلق هول جزي سراتين إخزيابيرن مفلق مادرك. لاني عندنا جركواتشو. عند الريم عند كولينجم قطروا لراسي I don't know ينانتن على إخزيابير لذي نفط أرنج بيجامن اللهوني I don't know نانتن دزام تسوي مثلاً يا ليارجل الله ولاج مكنياتهم بتأم بزونا جر عند ما نيني يوم ساو بزونا جر مفلق أشونا جروش نبروني يمفلق أشونا جروش شوله تسألج عند ماست تسألج تو يلا شو عندنا جر عند متاستلو بستر جن عربك عندك زي أجر بيتي يلا أنا بات أرتا واتوا جنرال ناتشو نات أرتا واتوا ألوت يسألي ألو ك كوجنوش كنيا أجر كارلو ناس هو يد أرتا نو بهي بدر زمنين ببرانو نا أرتا واتوا يجيت أمم فسيو تاتشو نيجو بنيو جمر أديس إكسبرينس وجبو سويو زي أبير مسمات بميجر مايلت من قدرنا يجيت أمم فس وده يو تاتشو سيمت يا ميسموت جمت جيتا جيتا دسيلا جنرال اياك دسيلا جنرال اياك جيتا كونر زي كارلاتو يكربلي جيتا نيال كتني جنرال اياك كونريل اياك بالت اقا اياك اسو يولو جيتا امين أنا إنجين جنرال إن ده أراد تامات اللي جنا برترين ميارا قاچو دمس عن جيتا أنا بديك قبله وده عند بوثالي وتوصيلو جيتا كуч بليلا شو كуч لا خطرة تنياقا وتبونا لي تتوصيلو ماله ناندان دينجر لاي أدي سلمي مدونو باتشو ماله سو يو بزو أحمد عليك أنا بروا جنرال نبروا عندن تناس عندن كуч بلي ميلو ثارا شو متارم ومنفس كدوس ويش بلويلا شوال ود عيلا شوال جبايلا شوال هنتويلا شوال انا عندي زي نغرو بات ام انتنا رجع شونا زابير يرسو مسلوحه من عروسي مسكرون دي جيتا هوي عالكتال ارات راتنيا نتويا كاغونا شوال لانسو انت انا نبلت هللويا إخزيابير مفلك هيوتنا آمين سي هيوتنا بلين إخزيابير مفلك هيوتنا آي أسر الجيم يالم اللمال يا سات كبر لإخزيابير يخون هول جيزي لمن بهلون ناوس سلميانور أنيكو سلتمتشينو هين من ناقرو سلتمتشينو هين مصابكو يعني كمفرت زوني السونو إخزيابير قال له هلو نقر سلام نولاني هاليلويا آمين اللي وناو قال له كله سلام نو نيجا آمين كله سلام يكذابير قال ارسو سلام اتشن نو يلا سلام اتشن منام الله اللهم يالله يونا نجر الله اللهم يالله ويم سلام اتشن ارسو بسات النجر الله اللهم يالله سلام اتشن يالله بسوا براسو لاي نو كبل اكذابيرهم انا إن النجار سنغراشو إنديو كرتس لمستات من نجارو نجار كرتس لمستات عند نجار للنجار من الله إخزيابيرن سنفلق لملسو يميجبوت إياك أو تشالو
በጣም ብዙ ሰዎች ባስተምሮታቸው በተለያየ መንገድ እግዚአብሔርን ስለመፈለግ ሲናገሩ ፈልጉ ፈልጉ ያሉን ሰዎች ራሳቸው መፈለግ ያቆማሉ አንድ ቦታ ላይ እነሱ ራሳቸው ያቆማሉ አይታችኋል እነሱ ራሳቸው ያቆሙና ሌላ ነገር ውስጥ ከገቡ በኋላ ያስጀምሯችሁ ሰዎች በሌሉበት ቦታ እናንተ መፈለግ የሚደክማችሁ ጊዜ አለ መጽሐፍ ቅዱስ ላይ በጣም በመፈለግ ጉዳይ አንድ የሚገርመኝ ነገር አለ ይሄ የብሉይ ኪዳን ሐሳብ ብቻ አይደለም ከጊዜ አንጻር አለፍ አለፍ ብዬ ልነግራችሁ ስለምፈልግ ነው እሱ ላይ ምናልባት ስመጣ እናገረው ይሆናል ዮሐንስ ወንጌል ላይ ይሄ ታሪክ ስላለ እና ግን መጀመሪያ ሊመለሱ የሚገቡትን ጥያቄዎች ልስጣችሁ የመጀመሪያው አንደኛ ለምን እንፈልገው የሚለው ጥያቄ ነው ምንድነው ምክንያታችን እግዚአብሔርን ለመፈለግ ምንድነው ምክንያታችን እግዚአብሔርን የምንፈልግበት እንደው ሰባኪው ፈልጉ ስላለን ዘማሪው ፈልጉ ስላለን ፕሮግራመሩ ፈልጉ ስላለን ቤተክርስቲያን ይሄንን ስለምታስተምርና ስለምትሰብክ ነው ወይስ የምንፈልግበት ጉዳይ አለን እግዚአብሔር የሚፈልግ አምላክ ነው በኔ ህይወት ውስጥ እግዚአብሔር በኔ ህይወት እኔ አንዳንድ ጊዜ ይቅርታ አድርጉልኝና አሁን ዘማሪዎቹ መዝሙር ሲዘምሩ በሌላ መንገድ አትተርጉሙብኝ እግዚአብሔር አንደኛ ነው ምናምን ነው እግዚአብሔር መጀመሪያ ነው ምናምን የሚለው ቃል ቅልል ያረግብኛል ምን ማለት ነው እንዴት ነው እዚህ ውስጥ የሚያሰልፉት ላሉ እግዚአብሔርን ከምናምን ነገር ጋር አንደኛ ሁለተኛ ይላል አንኖርምኛ አሜን ታራ የለውም እግዚአብሔር ከምናምን ጋር አይሰለፍም የኛ ጌታ እግዚአብሔር የተባረከ ይሁን አሜን ሌላ ነገር ለማለት አይደለም እንዲሁ ሐሳብን ለመግለጥ ብዬ ነው ለምንድን ነው የምንፈልገው የሚለውን ጥያቄ ዛሬ እያንዳንዳችን እዚህ ቤት ውስጥ ያለን ሰዎች መመለስ አለብን ሰዎች እግዚአብሔርን በመፈለግ ህይወታቸውን ይጀምሩና አንድ ቦታ ላይ የሚያቆሙት ለምንድን ነው ያስጀመራቸው አንድ ሰው አለ ያስጀመራቸው የሆነ ጉዳይ አለ ያስጀመራቸው የሆነ ነገር አለ ያ ነገር ከሌለ እነሱም የሉም ኦኬ አሁን ጊዜ የለኝም እንጂ ባነሳላችሁ የእስራኤል ሰዎች በጣም መጽሐፍ ቅዱስ ላይ አንድ በጣም ከሚገርመኝ የመጽሐፍ ቅዱስ ሐሳብ ዘጸአት 32 33 34 ላይ ያለ ሶስቱ ምዕራፍ ኮምባይንድ አርጋችሁ ብትመለከቱት የእስራኤልን ህዝብ ጆርኒ ላይ በመጽሐፍ ቅዱስ ላይ ሁለት ወሳኝ ናቸው ብዬ በኔ ከማያቸው አንዱ ቦታ የአርባው ቀን መንገድ 40 አመት የሆነበት ስፍራና ይሄ ዘጸአት 32 33 34 ላይ ያለው ቃል ነው ያ ቃል ምንድነው የሚለው ሙሴ በተራራ ላይ በእግዚአብሔር ፊት በቆየ ጊዜ የእስራኤል ህዝብ ምን አሉ ይሄ ከግብጽ ያወጣን ሙሴ የት እንዳለ አናውቅምና የሚመራን አንድ ነገር ስራልን አሉ በጣም እኮ አስደናቂ ነው አይደል እና ያ ህዝብ አልኩኝ እኔ ሶስት ነገር አያውቅም አምላኩን አያውቅም የመንገዱን ዓላማ አያውቅም በእግዚአብሔር ፊት መሆንን አያውቅም 40 ቀን ሰውየው በእግዚአብሔር ፊት ሲሆን እነሱ ቀለላቸው ምን በጣም እኮ ያ ክፍል የሚያስደንቅ ነው አይደል እነዛን ሁሉ ታምራት ያየ ህዝብ አይመስልም አይደል እነዛን ሁሉ ድንቅ ያየ ህዝብ አይመስልም አይደል እና ሙሴ እሱ ሩሴ ስላልሆነ እዛ ውስጥ አልገባም ግን አሮን ብርና ወርቃቸውን ከጆራቸው ከምናምናቸው ላይ ሰብስቦ ከተተው ጥጃ አድርጎ አቆመላቸውና እነሆኝ አለ ኮንፈረንስ ላይ በእነሱ ኮንፈረንስ ማለት ነው ከግብጽ ያወጣህ አምላክ ይኸውና አለ እና በጣም ይገርማል እኔ ቆም ብያሰብኩና እዚ እናንተ እንዲህ በቀላሉ ትሸወዳላችሁ እንዴ ግልጽ ነው ማለት ይሄን ሁሉ ዘመን የረዳ እግዚአብሔር ይሄን ሁሉ ዘመን ያገዘ እግዚአብሔር እንትና በሰራው ጥጃ ትሸወዳለህ እንዴ? በስማ ኦኬ ወደ አደብ ገዝቼ ወደ መልእክቴ ልመለስ እሺ ሁለተኛ ለምን የመጀመሪያው ለምን እንፈልገው ብያችኋለሁ ሁለተኛው እንዴት እንፈልገው እነዚህ ጥያቄዎች መመለስ አለባቸው ሁለተኛው እንዴት እንፈልገው እግዚአብሔርን የምንፈልግበት መንገዱ ምንድነው ማን ነው መንገዱን የሚያሳየን ለምን እንፈልገው እንዴት እንፈልገው ሶስተኛው የት እንፈልገው የት እንፈልገው
ዛሬ መመለስ ባንችል ከቻን ሞክሮአለን ካልቻን ግን እናንተ ይሄንን ሰርች አርጉ በራሳችሁ አራተኛ ሊመለሱ የሚገባቸውን ጥያቄዎች ላስይዛችሁ አራተኛ እስከ መቼ እንፈልገው የቱ ጋር ነው የሚቆመው እግዚአብሔርን መፈለግ ግልጽ ነው ማረው አቤት አዎ ለምን እንፈልገው እንዴት እንፈልገው እግዚአብሔርን የት እንፈልገው እግዚአብሔርን እስከ መቼ ነው እግዚአብሔርን መፈለግ በህይወታችን ውስጥ ያለው በመጽሐፍ ቅዱስ ላይ ኢንፋክት እግዚአብሔር ቃል ሲናገር ጌታችን ኢየሱስ ክርስቶስ ሲያስተምር አንድ ያለው ነገር አለ ፈልጉ ከዛስ ኢንፋክት እግዚአብሔር ቃል የሚለው ምንድነው ለምኑ ትቀበላላችሁ አለ ከዛስ አንኳኩ ይከፈትላችኋል አለ ከዛ ደግሞ ምንድነው ያለ ፈልጉ ታገኙማላችሁ ይላል እነዚህን ቃሎች በተራ ተርሙን ዝም ብላችሁ ብታጠኑትና ብትመለከቱት ጠይቁ ይሰጣችኋል ሲለን ጌታ እነዚህ ጥያቄዎች እነዚህ ልመናዎች ከስጦታና ከሰጪው ጋር ብቻ የሚያገናኝ ነው እናንተ አንድ ነገር ስትለምኑ ከአንድ ሰው ሰጪው ማንንም ይሁን ምንም እናንተን የሚመለከታችሁ ነገር የለም እናንተ ጥያቄያችሁ እስከተመለሰና እስከተሰጣችሁ የምትፈልጉትን እስካገኛችሁ ድረስ ስለ ሰጪው ምንም አይመለከታችሁ ስለዚህ ተቀባይና ሰጪ ከስጦታው ጋር ብቻ ነው ቅሩኝቱ ማለት ነው መፈለግን ግን እግዚአብሔር ቃል የሚናገረው ስለ ኑሯችን ስለ ኒዳችን አይደለም የተጻፈው anywhere in the bible መጽሐፍ ቅዱስ ላይ ስታጠኑ መፈለግ ተርሙ ዲፋይን የሚያደርገው ከእግዚአብሔር ጋር ብቻ ነው እግዚአብሔር ብቻ ነው ፈልጉኝ የሚለው እግዚአብሔርን ፈልጉት ትጸኑ ማጠቅሳውን እኔ ይሄን ስናገር አይምሮአችሁ ውስጥ አይመጣም አይደለም እግዚአብሔርን ምን በሉት ፈልጉት ምን ትሉታላችሁ ታገኙታላችሁ ይላል እግዚአብሔርን የምትፈልግ ልብ ምን ይባላል እናንተ እኔ እኮ ይውላችሁ እንዴት እንደሚባርከኝ ገና ሳታገኘው በመፈለግ ከተደሰትክ ስታገኘው ምን ልትሆን እግዚአብሔርን ፈልጉት ታገኙታላችሁ ይላል ይውላችሁ በብሉይ ኪዳን ታሪክ እግዚአብሔር የሚፈልግ አምላክ ነው አሜን በእስራኤል ታሪክ ላይ እስራኤል ለሁለት ከተከፈለ በኋላ እነዚህ ሁለት የተከፈሉት ኪንግደሞች የእስራኤል ኪንግደም ተብሎ የሚጠራው 19 ነው የይሁዳ ኪንግደም ተብሎ የሚጠራው 20 ነው በነዚዎች ውስጥ በጣም ከሚገርመው ነገር 19ኙም እስራኤልን ያስተዳደሩ ነገስታቶች ኢቭል ነገስታቶች ናቸው ብሎ ዘጋቸው መጽሐፍ ቅዱስ በሞላ ከዳዊት በኋላ ከሰለሞን በኋላ እስራኤል ለሁለት ከተከፈለ በኋላ እስራኤልን የመሩ መሪዎች በሞላ 19ኙም እግዚአብሔርን የማይፈልግ ትውልዱን በጨለማ የመራ የክፋት መገለጫ ሆኖ ዘመናቸውን የጨረሱ ናቸው። ከእስራኤል ደማ ነው ከይሁዳ ነገስታቶች ደግሞ ከ20ዎቹ 12ቶቹ ኢቭል ናቸው ይልና 8ቱ ግን እግዚአብሔርን በመፈለግ በእግዚአብሔር ፊት በቅንነት በመልካምነት ይሄዱ ናቸው። ከነዛውስ ጊዜ ስለሌለ እነዚህን ሰዎች ሁሉ መዘርዘር አልችልም ነገር ግን ከነዛ በጣም ዋንኛ ተብሎ የሚጻፍለት አንዱ አሳ ነው የዚህ ታሪክ መጨረሻ ደግሞ በ8ቱ ነገስታት ፍለጋ ውስጥ እግዚአብሔርን በመፈለግ ውስጥ የምታገኙት ኢዮስያስ ነው ታዲያ ዛሬ ይሄንን ነጥብ አንስቼ ስናገር እግዚአብሔርን መፈለግ ዛሬ እዚህ ቤት ውስጥ ይወረድልን አሜን ለአሳ ካደረጋቸው አንድ ነገሮች ላንሳና ካነበብነው ክፍል የተነሳ
እነዚህን ቀድም ያነሳዋቸውን አራት ጥያቄዎች እግዚአብሔር በፈቀደ መጠን ነፍሳችን ላይ እግዚአብሔር መልሱን ይስጠን። ለምንድን ነው የምፈልገው? እንዴት ነው የምፈልገው? የት ነው የምፈልገው? እስከ መቼ ነው የምፈልገው? የሚለው ነገር ወሳኝ የሆኑ ጥያቄዎች በነፍሳችን ላይ ይመለሱ። በነገራችን ላይ በጣም ይሄን ነገር ስናስብ እንደ ግለሰብ እንደ ቤተሰብ እንደ ቤተክርስቲያን እንደ ህዝብ እግዚአብሔር ይሄን በረከት በእኛ ላይ ያምጣ። አሜናችሁ ልስማ። እግዚአብሔርን በመፈለግ የበረታ ህዝብ፣ እግዚአብሔርን በመፈለግ የበረታ ቤተሰብ፣ እግዚአብሔርን በመፈለግ የበረታ ግለሰብ ሁሉ ጊዜ የእግዚአብሔር በረከት ያገኘዋል። ለምን? መጽሐፍ ቅዱስ ሲናገር ከምን አይጎሉም? በሉልኝ፣ ከምን አይጎሉም? ከመልካም ነገር አይጎሉም። እግዚአብሔርን ፈልጋ አትጎልም። እንዴት ወደዋለሁ መሰላችሁ? ከመልካም ነገር ሁሉ ነው የሚለው። ደግሞ በጣም የሚገርመው የእግዚአብሔር መልካም ይሁን ይሄን የሚናገረው የሰው መልካምነት አይደለም። የእግዚአብሔር መልካምነት ከሰው መልካምነት ይለያል። ክብር ለሱ ይሁን፣ አሜን። የእግዚአብሔር መልካምነት ያገኛችኋል። እግዚአብሔርን ፈልጎ ያፈረ የለም። እግዚአብሔርን ፈልጎ የደህየ የለም። እግዚአብሔርን ፈልጎ የተጣለ የለም። ማይ ጋድ አሜን። ቢካዝ እግዚአብሔር ፈልጉኝ ሲል ራሱን አዘጋጅቷል። ለምን? ለማድረግ፣ ለመገኘት። ሲጀመር እግዚአብሔር ቃል ሲናገር መፈለግንና ማድረግን በማን የሚሰራ? በእናንተ የሚሰራ። እኔ በጣም አንድ በጣም የሚገርመኝ ነገር ምንድን ነው? እግዚአብሔር የመፈለግ መንፈስ አምጥቶባችሁ እግዚአብሔርን ለመፈለግ ነፍሳችሁ ሲነሳሳ፣ ውስጣችሁ ሲነሳሳ፣ እኔ ዛሬ ይኸውላችሁ ጌታን የጠየቅኩት ጌታም ወደዚህ ሲመጣ የተናገረኝ ነገር ምንድን ነው? ቃል ብቻ ነግሬያችሁ ሳይሆን ይሄ ኢምፓርቴሽን እንዲያገኛችሁ። አሜን። ይሄ ኢምፓርቴሽን እንዲያገኛችሁ፣ ይሄ እግዚአብሔርን የመፈለግ መንፈስ አንዴው ልክ ሲያገኛችሁ እንትን ነው የሚያረጋችሁ እኮ በቃ የሆነ ይሄ ከኖርማል ህይወት ይሄ በቃ ምን አይነት አማርኛ እንደምጠቀም አላቅም። ይሄ ያዘቦት ህይወት የሚባለውን ለእናንተ ምን ትርጉም እንደሚሰጥ አላቅም፣ ግን መጽሐፍ ቅዱስ ያዘቦት ህይወት የሚለው አለ። ይሄ ካዘቦት ህይወት ውልቅ አድርገዋል አይደለም? በቃ አሁን እኮ በዚህ ዘመን አንዳንድ ጊዜ በጣም የተቸገርነው ሰዎች፣ እኔ በምኖርበት አካባቢ አንዳንዶችን ስለ ጽሞና ጠይቃለሁ። ጽሞና ምንድን ነው? ጽሞና ምን እንደሆነ የድሮ ጴንጤ ካልሆነ ጽሞና አያውቅም። አሁን ለብዙ ሰዎች ጽሞና ምናምን በግዕዝ ያወራው ነው የሚመስላቸው። እዴ ባረሳው ማለት አሌሉያ ማለት ምን ማለት መሰላችሁ? በጣም አንድ ጥሩ ስርዓት ያለው አንድ ጥሩ የሆነ ኦርደር ነበረን ስናደግ፣ አይደለም? ማልደን ተነስተን በእግዚአብሔር ፊት በሌሊት ተነስተን የእግዚአብሔርን ፊት ፈልገን ጸልየን ቃሉን አንብበን የእግዚአብሔርን ፊት እሸን እግዚአብሔርን ድምፁን አሰምቶን ማይወርድ ጸጋ ነበር እንዴ? ዛሬ እኮ ኖቲፊኬሽን ነው። ስልክን ኦን አድርገህ ታድራለህ። እንደ ድምፅ ከሰማይ እንደመጣ ድምፅ ስልክ ነው የሚቀሰቅስ ያለው። ሰው እኮ ከአልጋ መውረድ የለበትም ሶሻል ሚዲያ ውስጥ ለመግባት። አልጋ ላይ በአንድ አይኑ ነው የሚገባው እዛው። እና በዚህ መንፈስ እግዚአብሔርን መፈለግ እንዴት አድርጎ ነው አንተ ህይወት ውስጥ የሚመጣው? ኦኬ፣ ምዕራፍ 14ን ተመልሰን አንድ ክፍል እናንብብና ወደ መልእክቴ ልግባ። ምዕራፍ 14 ቁጥር 2 አሳ በአምላኩ በእግዚአብሔር ፊት መልካምና ቅን የሆነ ነገር አደረገ። ያደረገው ነገር ምንድን ነው? ያደረገው መልካም ነገር ምንድን ነው? ያደረገው ቅን ነገር ምንድን ነው? መጀመሪያ ቁጥር 3 ባዕዳን መሠዊያዎችና ማምለኪያ ኮረብታዎችን ምን አደረገ? አስወገደ። ማምለኪያ አምዶችን ምን አደረገ? አፈረሰ። አሼራ ለተባለ ጣዖት አምላክ የቆሙ የእንጨት ቅርጽ ምስሎችን ምን አደረገ? ቆራርጠ። ሶስት ዋና ነገሮች አሉ። አሁን ይኸውላችሁ አንዳንድ ጊዜ መጽሐፍ ቅዱሳችን ላይ ምናምን የሚባል አጽም ሰበረ፣ ምናምን የሚባል አጸድ ቆረጠ ሲባል የዛ ዘመን የሚመስለን አለን አይደል? አለ እኮ አሁንም አጸድ አለ እኛ ቤት ውስጥ። አቤት ብዙ አጸዶች አሉ። በዚህ ዘመንም አሁን ባለንበት ዘመንማ እንደምታውቁት ነው፣ በጣም ብዙ ነገሮች አሉ። ሜንስ አቴንሽናችንን ከእግዚአብሔር የሚሰርቅ ከቃሉ የሚሰርቅ ከጸሎት የሚሰርቅ ከመንፈሱ የሚሰርቅ ከእግዚአብሔር መገኘት የሚሰርቁ ብዙ አጸዶች አሉ።
የመጀመሪያው ይሄ ሰው አደረገ የሚለውን ሶስት ነገሮች በህይወታችን ላይ መከሰት አለበት። እግዚአብሔርን እንደምንፈልገው ማሳያው እግዚአብሔርን እንደፈለግነው። በነገራችን ላይ እግዚአብሔርን መፈለግ ስናወራ እግዚአብሔርን እንደምንፈልግ የሚናገረው መዝሙራችን አይደለም። እኔ አሁን እዚህ ጋር ቆሜ እግዚአብሔርን ስለመፈለግ በምንም አይነት መንገድ ባስተምርና ብናገር ዋው ፓስተር በጣም እግዚአብሔርን የሚፈልግ ሰው ነው ብላችሁ አድንቃችሁ ልትደነቁና ወይም ደሞ አድንቃችሁ ልትሄዱ ትችላላችሁ። ለኔ የሚጠቅመኝ ነገር የለም። እኔ ግን እግዚአብሔርን እንደምፈልገው እግዚአብሔር የሚያየው እንደዚህ አይነት መድረክ ላይ ቆሜ ስጮህ አይደለም። እግዚአብሔርን እንደፈለኩት እግዚአብሔር የሚያቀው እነዚህ ሶስት ነገሮች በህይወቴ ለማድረግ ስወስን ነው። ይሰማኛል? እነዚህ ናቸው ማሳያዎቹ። አስወገደ፣ አፈረሰ፣ ቆራረጠ ይላል። እዚህ ጆች አሱና በሉት ዛሬ። አፈረሰ፣ አስወገደ፣ ቆራረጠ። አስወገደ፣ አፈረሰ፣ ቆራረጠ። አሜን በሉት። አሁንም አስወገደ፣ አፈረሰ፣ ቆራረጠ። እግዚአብሔር ዛሬ ያስወግደው። ምንድነው በህይወታችሁ ላይ እግዚአብሔርን እንዳትፈልጉ እንደ ግርግዳ የቆመ ነገር? ዛሬ እግዚአብሔር ያስወግደው፣ እሱ ያፍርሰው፣ እሱ ይቆራርጠው። እሱ ይኸውላችሁ፣ እነዚህ ቃላቶች ጊዜ ስለሌለ ነው። እነዚህ ቃላቶች አንድ አይነት ይመስላሉ አይደል? አስወገደም አንድ ነው፣ አፈረሰም አንድ ነው፣ ቆራረጠም አንድ ነው። ነገር ግን በተግባርና በድርጊት ደግሞ የተለያዩ ናቸው። አስወገደ የሚለው ሪሙቭ ማድረግ የሚለው ቃል ስፍራ ነሳው ነው የሚለው። ሃሌሉያ። በኔ ህይወት ላይ ከእግዚአብሔር በቀር ሌላ ነገር ቦታ የለውም። በሉናችሁ የለውም። ዘመን ያመጣው ነገር፣ ዛሬ ሰው የሚሳከርበት ነገር፣ አገር የሚሳከርበት ነገር፣ እግዚአብሔርን የሚፈልግ ሰው ለእግዚአብሔር ብቻ ይለያል። ማይ ጋድ። ይሄ አይምሮዬ፣ ይሄ መንፈሴ፣ ይሄ ልቤ፣ ይሄ ማንነቴ እግዚአብሔር ጋር ከሌላ ነገር ጋር አይጋራም። እግዚአብሔር ደባል ሆኖ እኔ ቤት ውስጥ አይኖርም። ደባል ሆኖ እኔ ህይወት ውስጥ አይኖርም። ስለዚህ አሳ ያደረገው አስወገደለት ይላል። ይወገድ። ሁለተኛ ያደረገው ምንድነው? አፈረሰ ይላል። አፈረሰ የሚለው ቃል በአማርኛው ቃል ይቅለል አይቅለል የቃሉ ኃይለኝነት አላቅም። የእንግሊዘኛው ቃል ግን ከበድ ይላል። ዲስትሮይ ነው የሚለው። ዲስትሮይ ማድረግ አንድን ነገር እንዳልነበረ ማድረግ ማለት ነው። አሁን ይሄን ቦታ ዲስትሮ ያደረጉት ቢባል ጥርግ አርገው አንድም ነገር ይሄ ይዞታው እንዳልነበረ ሆኖ ሲነሳ ማለት ነው። በነገራችን ላይ ይሄ ቃል እኔ ይሄን ቃል አንዱ የምወደው አንደኛ ዮሐንስ ላይ ስለ ኢየሱስ ክርስቶስ የተጻፈ አንድ ቃል አለ። ስለዚህም የእግዚአብሔር ልጅ የዲያብሎስን ስራ የእንግሊዘኛው ቃል he might destroy the works of the devil ነው የሚለው። destroy የሚለው ቃል አስቡት፣ እግዚአብሔር ልጅ ኢየሱስ ክርስቶስ የሰይጣንን ስራ እንዳፈረሰው መፍረስ የሚገባው ነገር ይፍረስ በሉናችሁ። አረ ሃሌሉያ። እሺ ይፍረስ ዛሬ። ክብር ለእግዚአብሔር። እግዚአብሔር መገኘት በእኛ ላይ እንዲበዛ። በሶስተኛ እንደነገርኳችሁ ምን አደረገው ይላል? ቆራረጠው ይላል። ቆራረጠ የሚለው ቃል ምንም አይነት ግንኙነት እንዳይኖረው ማለት ነው። ይሄ ይሁንልን። ዛሬ እግዚአብሔር ይህንን ሲያይ በእኛ ህይወት ላይ ሊሆን ያሉትን ነገሮች በዚህ ልክ እግዚአብሔርን እንደፈለግ ነው እግዚአብሔር ያለ። ቅድም ያነሳውላችሁን ጥያቄዎች እግረ መንገዳችንን ለመመለስ እንዳልኳችሁ ለምን እንፈልገው፣ እንዴት እንፈልገው፣ የት እንፈልገው፣ እስከ መቼ እንፈልገው፣ እነዚህን ከማጠቃለሌ በፊት ወደ ተነሳንበት ወደዚህ ምዕራፍ እንመለስ። አሳ ይህን ካደረገ በኋላ እግዚአብሔርን የመፈለግ የህይወት መገለጫውን ሰባት ነገሮች በፍጥነት ላሳያችሁ ቶሎ ብዬ። እግዚአብሔርን የመፈለግ ሌላ ቦታ አይደለም ወስዳችሁ፣ እዚሁ ክፍል ላይ ነው። ቁጥር 4 ላይ ሂዱልኝ።
يا باتوش انهين افرسا ما اسوغدا افرسا قررت ايلنا تملكتو اغزابير اي هيسو بملك السون اندمي فلقو سياي كذا قطرارات تلاي من بلو يناقرال يا اباتو تشاتشون املاك اغزابيرن اندي فلقو قننا تزازونم اندي فلسمو يا يودان هز من ادرك عززا ايلان كبر لغزابير يخون امين عززا كذا سبوالا واو قطرة مستيدو لين كيان داندو ميهودان كتموش يكروبتاو مسجد سفرا وچنا يتعان مسوويا وچن من ادرك اسوغده دقمو هنن قال منقستم برسو اقزا الزمن من اقن يچلال هاليلويا مقلتاو هنو اقزابيرن ستفلق بيت سلامي مولا هوت سلامي مولا نقر سلامي مولا اقزابير قال هون بانببنو منقسم برسو اقزا الزمن من اقن يچلال بلو اللي نعدك زي ايو اللاتشو سوي يوكو سلام لفلق العالم انا نعدك زي سويج سلام عندان دي من ميبالا بابالا سلام لما امتعاتم عندان دي بتاك عراني كدالي بالا لارد عدلن اندو عندان دو نگر اندو باد بابا اندالا وروي يمي گرمو نگر ينيا املاك سلام املاكنا يسوس جيتانا سي سلام بلونا چوفو دار بيتاچو يطفاو سلام يملسا نوراچو يطفاو سلام يملسا اسا بزمنو عند نگر گباو تولدو ميارفبت حزبو يميارفبت عند نگر بينورال اگزابير مفلگنو اگزابير لمفلگ نمو اگزابير مايفلگون نگر كاسوگدلت بوالا كقرارتلت بوالا اغزابيرن حزبو اندي فلق ادرگ بفصوم لباچو اغزابيرن سيفلقو يمجمراو مگلچاو مندنو بلاچو بتلو يا اغزابير سلام بتككلنيا منگل لاي اندالاچو متاقوت سلامو نانت بي سيمتا ايه زاري يماوراو قال اغزابير بزي حساب اندي جمر لمن اندفلق گبتونيال بهيوتاچو لاي ليلقق يالا سلام الله فمنم نگر لتامطوت يالچالاچوت سلام ايه دمو يا اغزابير سلام اغزابير سلونه يامطاو منم نگر ايوسدو ماي جاد امين منم نگر ايوسدو يا اغزابير سلام سياگنيك بانتا نگر سلان متا ماي جاد هاليلويا አንዳን ግዜ አንዳን ሰዎች ጸልየው ጾመው እግዚአብሔር ዘንድ አንድ ነገር በህይወታቸው ከመጣ በኋላ ሌላ ስጋት ውስጥ ይገባሉ ያ ነገር ተመልሶ መሄድ መስሏቸው እግዚአብሔር ያመጣው ነገር ለዘላለም ካንተ ጋር ነው የሚኖረው አሜን ማይ ጋድ አሜን ብቻ አንተ ከእግዚአብሔር ጋር ሁን ፈልገው እሱን በመፈለግ ውስጥ ብቻ ሁን لذي نو كل غزي براسي هيوت لاي سانسا املو مندنو اغزابير مفلك لايف ستايل نو اغزابير مفلك يهيوت زيبي نو اغزابير مفلك ما قرط ماننت نو لمن يهي سلام ببيتي ببزا قطر يهي سلام بهيوتي ببزا قطر قدم اندالكواچو نو سلام بمنامن نغر ايمطام سلاماچن اسو راسو سلام ماي جاد تولو بيجي ሁለተኛው ልንገራቹ قطر 6 لا هيدولين بمدريتم سلام سلسفنا بيودا يتمشقو كتموچن من ارغا ابيت سرا اغزابيرم رفت سلسطاو بزمنو يتواغاو منم النبرم يلنا قطر 6 سلا 1 قال الله بمدريتو سلام سلسفنا بيودا كتموچ يتمشقو منوچن كتموچن سرا يولاچ سوچ اغزابيرم مفلك سيجمرو የመጀመሪያው ሰላም ነው ብያቸዋለሁ የሁሉ ነገር መጀመሪያው መጨረሻው ሰላም ስለሆነ አይደለ አሁን በብዙ ሁኔታ ውስጥ ይባላል አይደለ ለምንም ነገር ምን ያስፈልገናል ይባላል በተለይኛ ደግሞ ከመቼም ጊዜ በላይ ምን ያስፈልገናል ይሄ እኮ ነው አገር ቤት ይሄንን ብሰብክ በጣም በቃ ወሳኝ ስብከት ነው አይደል እውነት ነው አይደል ሰላም ማይፈልግ ሰው አለ እንዴ እናንተ ቆአውን አሁን ደሞ እናንተ ምድር ደሞ ከሰላም በላይ ነው እናንተ
በእውነት ጸጥ ብላችሁ ስለምትኖሩ የናንተ ደግሞ ሰላሙም ጸጥታውም ስለሚያስፈራ anyways exactly but እናንተ ወደዛ ስትሄዱ እንዴት እንደምትችሉ ታስባችሁና አራራላችኋል አሳን ድምስጥር ገብቶታል ሰላም የማገኘው እግዚአብሔርን በመፈለግ ነው አለ ከዛ ሁለተኛ የሆነው የተመሸጉ ከተሞችን ሰራ ምንድነው የሚነግረን ይሄን ከተማ መስራት ቀላል ነገር አይደለም ይሄ ክንዋኔ በቀላል አይመጣም እግዚአብሔርን ስትፈልገው ነው የሚመጣው ማንንም ያላከናወነው ነገር በህይወት የሚከናወነው እግዚአብሔርን ስትፈልገው አሜናችሁ ልስማው ለዚህ በህይወት እግዚአብሔር ሊያመጣው ያለ መከናወን አለ እኔ አሁን ያላችሁ እንደ እግዚአብሔር መልእክተኛ ልናገር በላያችሁ ላይ ገና ሰሞኑን ምነግራችሁ እግዚአብሔር በውስጤን የሞላው ነገር አለ በዚህ ጀምር ብዬ ነው እግዚአብሔርን በመፈለግ ክብር ለእግዚአብሔር ይሁን እግዚአብሔርን ብቻ ፈልግ እንጂ አንተ የምትደነቅበት ወይ ጉድ ይያልክ ዘመንህን የምትጨርስበት መከናወን አለ እኔ ያላችሁ ውስጤ ተሞልቼ ነው የምናገረው ባለፉት ዘመናት በህይወት ጥረ ግረ ለፍተ ወድቀ ተነስተ ተዋክተ ስንት ነገር ሆነ ያላደረካቸው ነገሮች እግዚአብሔርን በመፈለግ ውስጥ ግን ክብር ለእግዚአብሔር ይሁን ኬት እንደመጣ ጉልበቱን ሳታቀው ኬት እንደመጣ ኃይሉን ሳታቀው ኬት እንደመጣ ጸጋውን ሳታቀው የመከናወን መንፈስ የሚወረነ ነወንደር እግዚአብሔር ፈልጉኝ ሲል አንዳንድ ጊዜ በጣም ቀናለሁ ለምንድን ነው የምትቀናው በሉኝ እኔ አንድ ሚስጥር ገብቶኛል በህይወቴ ዘመን ሁሉ የኖርኳቸውን ዘመናትና እዚህ የደረስኩባቸው ሚስጥር ሳስብ ሌላ ነገር ምንም ነገር ባላቅ ሁሌ የምለው ነገር አለኝ እኔ ይኸውላችሁ ምንም ነገር ባላቅ እግዚአብሔር መፈለግ ግን አቃለሁ ምንም ነገር ባላቅ እውነቴን ነው የምነግራችኋለሁ ምንም ነገር ደግሞ እንደማላቅ አቃለሁ ይኸው እኔ በጣም ሊደርሺፕ ኤክስፐርት ብዙዎቻችሁ በመጽሐፍ የምታውቁት ጆን ማክስዌል በጣም ከመወደው አንድ አባባል አለ the more you know the more you don't know ይላል ይኸው the more you know you don't አንድ ነገር ነው የምታውቁት ምንድነው የምታውቁት አንድ እኔ በህይወት ዘመኔ የማውቀው አንድ ነገር አለ የማውቀው አለማውቀን ነው አለማውቀን ስለማውቅ ብዙ አውቃለሁ ግን አንድ ጉልበት አለ ውስጤ ማንንም የማይወስደው ማንንም ያልሰጠኝ የትኛውም ጨለማ የማያቆመው የትኛውም ተግዳሮት የማይመልሰው እግዚአብሔርን መፈለግ ጉልበት ይሆናል አናን እግዚአ አንዳንድ ሰዎች አናን ጥያቄ ጠይቁኛል አሁን ስለኔ ሰክሰስ ላውራቸው አይደለም እግዚአብሔር ግን እግሬን በከተተው ቦታ ላይ ደርቅ ያላቅም እንደ ዮሴፍ ፍሎሪሽ አርጌ ነው መውጣው ምን ማለት ነው የእግዚአብሔር ቃል ሲናገር ስለ ዮሴፍ ቀስተኞች አስቸገሩት ነደፉት ተቃወሙት የሱ ቀስት ግን በአባቱ አምላክ በእግዚአብሔር እንደ ጸናች ጨርሱልኝ ምን እንዳለ ሃሌሉያ አሜን እንደ ጸናች ቀረች ይላል በምንም ታምር ዮሴፍን አታቆመውማ አታቆመው እና አንድ ነገር እላለሁ እኔ ሰው ምንም ነገር መታችሁ ሰርች ብታርጉ እኔ ህይወት ውስጥ እናኔ ኑሮስ ሌላ ነገር አታገኙም እግዚአብሔርን ከመፈለግ በስተቀር እግዚአብሔርን የሚፈልግ ሰው መከናወን ህይወቱ ነው አሜን የሰማኛል ህይወቱ ነው ከጥረት በላይ ከሩጫህ በላይ ከድካምህ በላይ ክብር ለእግዚአብሔር ይሁን አናን ጊዜ አንዳንድ ሰዎች ብዙ ደክመው ብዙ ጥረው ብዙ ዋጋ ከፍለው እንግዲህ እናንተም
تمسكر الله شون داخل غاي رغم بزو كذي بزو كتما بزو أجر سن بزو أزار سويش بهيوتا شولاي بات أم بزو عندك زين نابالة بيتين يهونو سويش عندك كتما لا ليرنا غرون ترونا كوش بلاو سيرنا غرون عندنا غرالهم أني نابالة بيتي إيه نهالنا وقبي أتشين بلاو نكرون أنا غراشو نا سويشو يا له إرفت شرط أي متو، برنامج أي كافلو، إن تنو لما سبسب، إن تنو، سمن دالت أرباجو، تي، زاي سالتشن زي ما دخل دالت أرومني، أنا نزوج 6 digits نو ميعي، إيو، سوتشو لغولت يم ميعن يوت جنزب يتي يللينو، أنا من عالون نكر كن عالون إيه نقولون أنا ما جمر أسي أنا كرون كونفيز دنيا نبر لا من لينا كرون دفع لكم يالك بانجم نبر ده مزاجو لين أسكام ما تون بيجي نبر أنا ولا تاچين ميك من أرجو إيه نهال جنس بناو نكر كن عالون ورون ما الرسالة كتون سيرو يا ما جمر أزور بيجي باله بيتنا يوات إنيا إيو لاتشو إنينا بالبيتي سووشو ناغن يالن يميلوتن دموز منال بات بهل ماتشن منال بات بهل ماتشن أيتنو كالونا أنت في كاليفورنيا يالن أنت تتمت أشنا منالشن أدي بوتالا يونا يونو أندان سو سيلالو نا لجو جيتانا كمارجين سرا بوتا جنتوي نورون ديت نو سيلات كجاف وداف نو عليك ستلو يني نات أنت ما تمشي توشان ينيا كجودا فالدر سبلو كريدي كارد مال قبتونو ما درسنا واو إخابيرن يمي فلقو كمل كام نجرجن إيه شو نابلولي من أيلوم راتا هيدلهم رجع هيدلهم أنت فلقو إخابيري فاركا أنا إن زيان السويتش أو إن زيان النجار الله عندك زي نزيو كاليفورنيا يالنا نابالة بيتي عند سو منا على بيتش ديونش أرسو ودا أجر بيلي ملصين نابالة بيتي كуч بلا ياوراني يالا ودا نيايان نامنا علي إني هاب لانتا عند كذاب في عند نجارني كذاب في يسوع غرجويت أدرجو ودا أجر بيلي هتسير لسوس على تندنس علينا برا إتا قابزنا نابت أم تلك صانو بتأم لين نابت أم تلك صانو أنا كذا كуч بلا ياوراني يالا I was hoping ما لسه يو بتأم بقى successful no I mean كذا بلت سكسس يلم سو تمرو ترو بزيد الرجال سيدرس من انت ياك إله عنده سكسس ديفينيشن بيني أقولك أنا مني ما إكسبكتيشن كسوقا كуч بيساورا سويجوا بقى إخبار نيت ندباركوا نين نفكره بالبيتي وده زاس نيت سن ياوران ويهرنو نا كуч بلن ياوران يلا سويجوا وده عندنا غرانة سان ياوران من هذا was just I feel like هاي أمت مرتبيتوست waste of time يمسلينيال بلو سي دينكت يمت او بطول لاس دينكتين وي با يسوس باونت نو ملاچو وي با يسوس مالك وات او ما كبروهم ساونو هاي عمد تمرتبية تقوي يوون نگر ديگريون چلو نگري يوون كازبالا يكون ننوان بات او ياس دينكت الارن انا هاي عمد اجمين ولو بكنتو يفجو مسلين بلو دنقات انسال جرس ودن زور بلو من بلين ترونو اني ابتشلان تم من يلا اهم فتنو رتم ارتبه تندق قبانو سلال اجي كاقونا اوچو يالون سو اياس فرارا تكتتين بلو اياس فرارا تكتتين بلو واو እግዚአብሔር የሌለበት ነገር ሁሉ ኪሳራ ነው እግዚአብሔር የሌለበት አሁን እኔ ስለ ትምርት መጥፎነ ላውራ ነው አይደለም
አይደለም አይደለም ነገር ግን እግዚአብሔርን በመፈለግ ውስጥ የሚገኘው በረከት አሳ የሰላሜ ምንጭ እግዚአብሔርን መፈለግ ነው አለ። አሳ የመከናወን ሚስጥር አንድ ነገር ነው አለ። እግዚአብሔርን መፈለግ ነው። ቶሎ ብዬ ላጠቃላችሁ ሶስተኛው ላሳያችሁ ይዱና እዛው ቁጥር 6 ላይ በመድሪቱ ሰላም ስለሰፈነ በይሁዳ የተመሸጉ ከተሞችን ሰራ። እግዚአብሔርም ረፍት ስለሰጠው በዘመኑ የተዋጋው ማንም አልነበረም ይላል። ብቻ አንተ እግዚአብሔርን ፈልግ ሰልፉን አንተ አትዋጋ። የሰማኛል አላባጃ ሶካታራቦስ የውጊያ ዘመን ያብቃ ዛሬ። የጦርነት ዘመን ያብቃል ዛሬ። እንዲህ በቃ የምትፈልጉ ሰዎች አላችሁ ዛሬ። ክብር ለእግዚአብሔር ይሁን። ያብቃላችሁ ዛሬ እግዚአብሔርን። እኔ ሁላችሁ ይሄንን እንደ ህዝብ እጠመዋለሁ፣ እንደ ቤተ ክርስቲያን እጠመዋለሁ፣ እንደ ቤተሰብ እጠመዋለሁ፣ እንደ ግለሰብ እጠመዋለሁ። ለሁላችን እግዚአብሔርን የመፈለግ ኃይልና እግዚአብሔርን የመፈለግ ምስጢር ሲለቀቅልን የሰላም ንጉስ ሃሌሉያ ነገሮቻችንን መቆጣጠርና መግዛት ሲጀምር ዋ አሜን። እግዚአብሔር እሱ መግዛት ሲጀምር የተመሸጉ ከተሞች ሲል መጽሐፍ ቅዱስ በማንም ሰው ሊሰሩ የማይችሉ ቀላል የማይባሉ ክንዋኔዎች ማለት ነው። በጣም ኮምፕሊኬትድ የሆኑ ሰክሰስ ማለት ነው። በቀላሉ የማይመጣ ክንዋኔ ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ዝም ብሎ ተኝቶ አይን ገልጦ ጠዋት ላይ ብቅ የሚል ነገር አይደለም። በብዙ ጥረት በብዙ ድካም የማይመጣውን ነገር እግዚአብሔርን በመፈለግ ውስጥ እግዚአብሔር በሮቹን ይከፍታል። ከዛ ይሄ በዚህ አላቆመም። ምን ይለናል? በዘመኑ የተዋጋው እንዲህ በሉና አስቡ ዛሬ ሊዋጋችሁ የሚፈልግ የለም አላለም። ሊዋጋን ስለሌለ አይደለም፣ የሚዋጋን ስለሌለ አይደለም። እግዚአብሔር ቃል ግን በዘመኑ የተዋጋው ማንም አልነበረም ይለናል። ለምን? እግዚአብሔርን ስትፈልግ። በተለይ አንድ ክፍል አለ በጣም ከዚህ ጋር ሳስበው ደስ የሚለኝ። ታስታውሳላችሁ እግዚአብሔር የእስራኤልን ሕዝብ ከግብጽ ምድር ካወጣ በኋላ ጌልጌላ ላይ አዲሱን ትውልድ ኢያሱ ምን አረገ ይላል? አቤት ገረዛቸው ይላል አይደል? አዲሱ ትውልድ ሲገረዝ በጣም በሚገርም አይነት መንገድ አዲሱ ትውልድ ሲገረዝ የእግዚአብሔር ሰው ማን ነው ኢያሱ በዛ ቆሞ ነበር ይላል። ኢያሱ ከመጀመሪያው ትውልድ ስለነበር መገረዝ አላስፈልገው ማለት ነገር ግን ታስታውሳላችሁ ዛ ቦታ ላይ ማን የተገለጠው ሌላ የእግዚአብሔር መልአክ ሰይፉን መዞ ቆሞ ነበር ይላል። ወይ ጌታ አልኩኝ ዝንሰነብ። ሰዎቹ ተገርዘው ከሰፈር አይወጡም ይላል። ሁሉም እንድናቸው ታንኪዩ ቁስለኞች ስለነቡ ለእግዚአብሔር ሰረንደር አድርገዋል ቁስለኛ። ስለዚህ እግዚአብሔር መልአክ ላከና ሰይፍ መዞ ያስጠብቀዋል። ዋይ ጋድ አልኩኝ። ኦ የገባው ሰው አለ ማውራው ነገር። ይህ ነው በተቃራኒው ልንገራችሁ። የያዕቆብ ልጅ ዲና በተደፈረች ጊዜ እነዛ ሁለት ተንኮለኞች ወንድማማቾች ሌዊና ስምዖን አይዲያ ፈለቁና ምን አሉ? ሄደው እንድርልሃለን የቅዱሱን ኪዳን ምን እንዳደረጉት እንድርልሃለን፣ ነገር ግን ወንዶች ሁሉ ይገረዙ አሉ። እነሱ በሌሊት ገብተው ሁሉም ቁስለኛ ስለነበር አንድም ወንድ ሳይቀር ጨረሷቸው ይላል። አየ ይሄ እኮ ታሪክ አለ እዛ ጋ። በዛ ሞመንት ላይ ራስህን ምንም መጠበቅ እንደማትችል ዲፌንድለስ እንደምትሆን እግዚአብሔር ያውቃል። ክብር ለእግዚአብሔር ይሁን። አልተዋጋቸውም ሲል እግዚአብሔር ዘበኛ ሆኖ ነው
ጠባቂ ሆኖ ነው አንተ እግዚአብሔርን ስትጠብቅ እግዚአብሔር አንተ ጠባቂ ነው የሰላም ጠባቂ ነው የቤት ጠባቂ ነው የኑሮ ጠባቂ ነው ያንተ ነገር ጠባቂ ነው እግዚአብሔር ጠባቂ ነው እግዚአብሔር አራተኛው ላሳያችሁ ቶሎ ብዬ ሁላችን የሚያስፈልገን ነገር ነው ብዬ ላለው ቁጥር 7 ላይ እርሱም ለአይሁድ ህዝብ እንዲያላቸው ነዚህን ከተሞችን ንስራ ይያለ ዘረዘረና ወረድ ብላችሁ ስታነቡ አምላካችን እግዚአብሔርን ስለፈለግነው ምድሪቱ አሁን የማናት ይላል የኛ ናት እኛ ፈለግነው እርሱም በሁሉ አቅጣጫ ረፍትን ሰጠን ሃሌሉያ እነርሱም ሰሩ ቀደም እንዳልነው ተከናወነላችሁ ይላል ሃሌሉያ እግዚአብሔርን በመፈለግ ውስጥ የሚገኝ በሁሉ አቅጣጫ የሆነ ሰላም አለ በሁሉ አቅጣጫ እግዚአብሔር በሁሉም አቅጣጫ ምን ሰጣቸው ሲረፍት በሉና ጮልኝ ባካችሁ ይሄም ያስፈልገን ሰዎች አለን ዛሬ ጠዋት ለኔ ቀደም እነዚህ ወገኖች ያመለኩን ይሄ ቃል በውስጤ ፈሰሰው እንዳልኳችሁ ማቀው ነገር ለመናገር ሳይሆንም ብዙ ጊዜ እግዚአብሔር ለጊዜው የሚያስፈልገው ነገር በሁሉ አቅጣጫ የተባረኩ ሰዎች በሁሉ አቅጣጫ እግዚአብሔር የደረሰላቸው ሰዎች በሁሉ አቅጣጫ ባንድ አቅጣጫ አላልኩም በሁሉ አቅጣጫ ሃሌሉያ ወደ ቤት ሲገቡም ከቤት ሲወጡም ወደ ስራም ሲሄዱ ወደ ቢዝነስ ሲሄዱ ወደ አገልግሎት ሲሄዱ ወደ ገቡበት ቦታ ሲገቡና ሲወጡ አቅጣጫው በሞላ በእግዚአብሔር የተከበበ ነው እናንተ ማይ ጋድ እግዚአብሔር ያርግልን ለኛ በሁሉም አቅጣጫ እግዚአብሔርን በሁሉ አቅጣጫ ፈልገውታል ሰምታችሁኛ ምን እንዳልኩ በቤት ፈልገውታል በስራቸው ፈልገውታል ክብር ለእግዚአብሔር ይሁን በቢዝነሳቸው ፈልገውታል አንድ ጊዜ እኔ ባለውበት ከተማ ከሀገር ቤት ያለ አንድ ቢዝነስ ማን ነው በጣም እግዚአብሔር ባርኮታል ላለው is very young በጣም እድሜው ልጅ ነው እኔ ጋር መጀመሪያ ስንገናኝና እኔ ጋር ሲመጣ ወደ 38 አመቱ አካባቢ ነው ግን በጣም ሰክሰስፉል ቢዝነስማን ነው በጣም ብዙ ነገር ውስጥ ያለ ሰው ነው በቢዝነስ ዓለም እግዚአብሔር አንድ ነገር ከዚህ ሰው አስተማረኝ አይገርምም ምንድን ነው የተማርከው በሉኝ ሲመጣ እኔ ጋር ከሀገር ቤት ስልክ ደውሎ መምጣት ፈልጋለሁ አለኝ እሺ አልኩት ከዛም አንድ ነገር ነው ያለኝ ምንድነው መጥቼ መጸለይ ፈልጋለሁ አለኝ እናንተ አንድ ጥያቄ ልጠይቃችሁ አሁን አዲስ አበባ ወይም ኢትዮጵያ የሚጸለይበት ሰፈር ጠፍቶ ነው በጣም እኮ የሚገርም ነው እናንተ በእስራኤል ምድር ውስጥ ሰራብታ ወይ መበለጥ ጠፍታ ነው ወይ አለኮ ጌታ አንዳንድ ጊዜ የሚያስጉዘን ምክንያት አለው ማለት ነው እና ይሄ ልጅ መጣና እኔ ጋር ሲመጣ እንደ ተቀበልኩት በሚገርም አይነት ባለቤቴ ማታቀውም የዛ ጊዜ ነው ተዋወቀችው እና በጣም እስኪ ገርማት ባለቤቴ በጣም እስኪ ገርማት ድረስ ነው የተቀመጠውን ቀናቶች ሳምንታት በሞላ አንድ ቀን ሳያቋርጥ በጾም ጸሎት ነው ያሳለፈው አንድ ቀን ሳያቋርጥ እና እኔ ምን አልኩኝ ዋው እግዚአብሔርን ለመፈለግ ፓስተር መሆን የለብህም እግዚአብሔርን ለመፈለግ አገልጋይ መሆን የለብህም በሁሉም አቅጣጫ ፈልገው በሁሉም አቅጣጫ ይገኝልሃል ሚገርም ነው በነዛች ሳምንታት ከዛ ወንድም ጋር እግዚአብሔርን በፈለገበት ነገር ውስጥ እግዚአብሔር በእያንዳንዱ ቀን ሰማይ በላያችን ላይ ከፈት ነበር በእያንዳንዱ ቀን to these days ይሄ ልጅ የሚሰራቸውን ስራዎችና ቢዝነሶች እግዚአብሔር እንደ ብሉፕሪንቱን ልክ በቃ ማስተርፒሱን ነበር የሰጠው ማለት ይቻላል እና እግዚአብሔር አንድ ነገር ያስተማረኝ ምንድነው ለካ ይሄ ሁሉ ነገር ኖሮም እግዚአብሔር መፈለግ ይቻላል
እናንተ ሰውዬ እኮ የትየለሌ ነው ላውለ ያለው ብር እድሜውና ገንዘቡ አይገናኙ አይመጣጠኑ እነቴን ነው ምነግራችኋለሁ የቀናው ታንዱ ምሄ ነው አንዳንዶቻችን ባዶ ኪሳችን እግዚአብሔርን ብንፈልግ ምን ታራ ምን ልትፈልግ ነው አንተ ምን ትፈልጋለ ባዶ ኪስ ይሄ ሁሉ ነገር ግን አቴንሽናቸውን በብዙ ነገር ሊሰርቀው የሚችል ብዙ ነገር ይያለ እግዚአብሔር ፈልጣ ንጉስ ያረገው ይሄንን ነው ምንም ነገር ስለጎደለው አይደለም ምንም ነገር ስላጣ አይደለም እግዚአብሔር ግን እግዚአብሔር ስለሆነ ይፈልጋል መልእክቴን ከማጠቃለያ በፊት አንድ ነገር ልበላችሁና ወደ ማጠቃለያ ሐሳብ ልምጣ እግዚአብሔር በሁሉ አቅጣጫ መከናውንን ይስጣችሁ ሁለት ነገሮች ብዬ መልእክቴን ላቁም ይሄንን ስናገር አሳ ምራፍ እናንተ አንብቡት ምራፍ 15 ላይ እግዚአብሔርን በመፈለጉ ዙሪያ እግዚአብሔር መከናውን ሰጠው እግዚአብሔር ሰላም ሰጠው እግዚአብሔር በሁሉ አቅጣጫ አረፍት ሰጠው እግዚአብሔር ከውጊያ ሰረፈው ምድሪቱም ከውጊያ አርፋ ነበርና እግዚአብሔር በሁሉ አቅጣጫ መከናውንን ሰጠው ይለናል ይሄ ሰው ቀድም ያነሳውላችሁን የመጨረሻ መዝጊያ ሐሳብ አርጌ ላንሳ እግዚአብሔርን ስንፈልግ ሊመለሱ የሚገቡ ጥያቄዎች ብያችኋለሁ ይሄ እግዚአብሔርን በመፈለግ ዙሪያ እንደ ዋናውን ነገር ተናገርኩ ብዬ አይደለም ዛሬ ምነግራችኋለሁ ነገር ግን ለመፈለግ ልባችን እንዲነሳ አሜን ልባችን እግዚአብሔርን እንፈልገው ለማለት ነው ለምን እንፈልገው እንዴት እንፈልገው የት እንፈልገው you remember መጽሐፍ ቅዱስ ላይ ኢየሱስ እና ማርያም ሉቃስ ላይ ሁሉን ከፈጸሙና ከጨረሱ በኋላ ኢየሱስን የጠለውት እ አና ላውጣው መታቁት ክፍል ነው በዘመን የሰበካችሁት ተሰበካችሁት እ የትረሱት በሉት ቤተ መቅደስ ረሱት ይላል ማይረሳ ነገር አይደል ማይረሳ ነገር whole things ማይረሳ አንድ ነገር ቢኖር እ ሁሉ ደግሞ መጽሐፍ ቅዱሱ የሚገርመኝ ሁሉን ከፈጸሙ በኋላ ይለናል የሚገርም ነው ሁሉን ነገር ፈጽመው አሁን እንደዚህ ፕሮግራም ላይ ብዙ ነገር አርገን ማይረሳ ነገር ረስተን ስንሄድ ማለት ነው እንዴት እንፈልገው የት እንፈልገው ማንን ረሱት ቶሎ በሉ ልጨርስ ነው አይዞች ማንን ረሱት ኢየሱስን ረሱት ና እግዚአብሔር ቃል ሲናገር ምን ይላል ያንድ ቀን መንገድ ኢየሱስን ፍለጋ ሄዱ ይላል ሄዱና ቀኑ አለቀ ቀኑ ያወቁትም እንደሌለ ያወቁት ያለ የመሰላት ይላል ያለ ቤተክርስቲያን ይብቃት ያለ የመሰላት ይብቃት ለማቺ ያለ የመሰለን በቃ መዝሙር ውስጥ ያለ ይመስለናል እ ስብከት ውስጥ ያለ ይመስለናል ትንቢት ውስጥ ያለ ይመስለናል አንዳንድ ነገር ውስጥ ያለ ይመስለናል እግዚአብሔር ሲገኝ ያስታውቃል የሰማኝ ሰው አለ እግዚአብሔር ሲገኝ ያስታውቃል ከልምምዱ ውጪ ነው እግዚአብሔር አሜን አሜን ሃሌሉያ ሃሌሉያ እኔ የሆነ ነገር ሊያገኘን እንዳለ ግን ተስፋ አረጋለሁ ለእናንተ ብቻ አይደለም እኔ ራሴ ከዚህ ምድር ላይ ሳልወጣ የሚያገኘኝ ነገር እንዳለ እርግጠኛ እግዚአብሔር ከልምምዳችሁ በላይ ሊሆነ ነገር እየመጣ የውላችሁ በመንፈስ ኢየሱስ እግዚአብሔር የሚያመጣው ነገር አለ። ይሄ ኤልያስ ከሰማይ ሰዓት ያወረደ ታላላቅ ነገር የሰራ ሰው በብዙ ክብር የሚታወቅ ሰው ታላልቅ ኤክስፒሪየንስ ያለው ሰው እግዚአብሔር አሁንም ነግራቸዋለሁ ከልምምዳችን በላይ ነው። believe me እኔ ይሄንን ልነግራቸው አላሰብኩም ግን እግዚአብሔር እዚህ ቤት ውስጥ ያለን ሰዎች ከኔ ጀምሮ ከተለማመድ ነው በላይ ሊመጣ ያለ ክብር አለ። ይሄን የናፈቀ ሰው አለ እዚህ ቤት ውስጥ ከልምምዴ በላይ ከለመድኩት በላይ እስካሁን ካየሁት ነገር በላይ ሊገለጥልኝ አለ የእግዚአብሔር ነገር አለ ሃሌሉያ
እናንተ ማንንም አውቆ የውላችሁን ይውሌላለሁ እኔ እግዚአብሔርን አመኘው እንጂ አውቄው አይደለም ማገለግለው አውቄው አይደለም አመኘው ነው ማገለግለው ስላወቅኩት አይደለም ማገለግለው በእኛ ኮንቴክስት በእኛ ምልከታ በእኛ እይታ ይሄኛው ምራፍ እስኪደርስ ድረስ ስለ ኤልያስ ያለንን መረዳት ልንገራችሁ እንደሱ ከሰማይ ሰዓት ያወረደ የለም እንደሱ ከሰማይ ታላላቅ ነገር የሰራ የለም እግዚአብሔር በዛ ተራራ ላይ በፈለገው ጊዜ ላሳጥረላችሁ እኔ አሁን ይሄንን ስብከት ይውስጥ አንበረ መንፈስ ይውስጥ ስለመጣ ነው እዛ ተራራ ላይ እግዚአብሔር ሲያገኘው ኤልያስ በእግዚአብሔር ፊት እግዚአብሔር መልስ እንዲሰጠው እየጠበቀ ያለ እግዚአብሔር ቃል ያዲሱ መደበኛ ትርጉም በሚገርም መንገድ የሚተረጎመው ያለው ታላቅ የመሬት መንቀጥቀጥ መጣ ይላል የምድር መንቀጥቀጡ ሲመጣ ተራራውን አናጋሉ አክሽን ነው አይደል አነቱን ሰነጣጠቀው ይላል አንድ ቃል አለች ከዛ በኋላ እግዚአብሔር ግን በዛ ውስጥ ከጎናቸው ያለውን ሰው ፈልገው በሉት የምድር መናውጡስ አንዳንድ ጊዜ አንዱ እንደ አንዳንድ ጊዜ ከውላችሁ ምድሩን አናውጣውልን ግን እግዚአብሔር የለም የሚቀጥለው ቃል ታላቅ ንፋስ መጣ ይላል አሁንም አንድ ነገር አደረገ እኔ እኮ መሰላችሁ ቀልቤን ያዘው አንድ ነገር አለ ድርጊቱን የነገረን ያለ ማቋረጥ የሚደጋግም አንድ ቃል አለ ማን ነው የሚፈልገው ድርጊ ማይ ጋድ የሚፈልገው ድርጊቷል እኔ ለምን ምን እንደማወራ አላውቅም ግን የሆነ ነገር ዛሬ የሚመጣ ነገር አለ ላለው በላያችሁ ላይ እስኪ ከድርጊቱ በላይ አምላኬን እፈልጋለሁ የሚል አለ እዚህ ቤት ውስጥ ክብሩን እፈልጋለሁ የሚል ሰው አለ መንፈሱን እፈልጋለሁ የሚል አለ ከሚታየው ነገር በላይ የሆነው እግዚአብሔር ኤልያስ እኮ ፓወርፉል የሆኑ ተላልቅ ነገሮች በመግለጥ የታወቀ ሰው ነው አዲስ ነገር አይደለም ለሱ ከሰማይ ሰዓት ወረደ ሰፈሩን አቃጠለ አደባየው የሆነ ነገር ሆነ አሁንም ደግሞ የሚነግረን እግዚአብሔር ቃል ተፈላጊው ማን ነው በሉልኝ ማን ነው አሁንም እግዚአብሔር በዛ ውስጥ ይሄን ካለ በኋላ የመጨረሻው አንድ ቃል እንዲህ ብሎ ይጨርሰዋል ትንሽ ደቂቃ በኋላ ቆየና ትንሽ አለ እኔ ሁላችሁ መጽሐፍ ቅዱስ አያጋነንም በነገራችን ላይ እነቱ ነው የሚነግረን ታምናላችሁ እነ አያጋነንም እዚህ ሁሉ ነገር አሁን እዚህ ቤት ውስጥ እርዝኮክ ታቃላችሁ እናንተ ጀርመኖች እርዝኮክ አታቁ ው ጌታ ይጠብቃችሁ እኔ ካሊፎርኒያ ያለው ስኖር እርዝኮክ አጋጥሞኝ አቃልኛ ቤት ውስጥ ልጆቼ ህፃናት ልጆች ነበሩና እርዝኮክ ካፕን ባደረገ ጊዜ ወደ around 2 a.m. in the morning ለሊት ነበር እርዝኮኩ ሀፕን ያደረገው ሎስ አንጀለስ እየኖርን እና ያ እርዝኮክ ሀፕን ሲያደርግ ወይ ጉድ በቃ እኮ እናንተ እግዚአብሔር ይጠብቃችሁ አሁን ምንም አርጌ ባወራችሁ አይገባችሁም ምንም አይገባችሁ ታውቃላችሁ የሆነ ሳህን ውስጥ ያለ ወጥ ዝም ብሎ እንዲህ የሚሽከረከር ወጥ ታውቃላችሁ አይናችሁ ያየ ቤት ውስጥ እንዲህ ስትሉ ማለት በጣም እኮ ያስደነግጣል በቃ የሆነ እጃችሁ ጉልበታችሁ ሁሉ ነገራችሁ ከዛ በኋላ አፍተር ማት የሚሉት ነገር አለ አይደለም ነገሩ ካለፈ በኋላ ራሱ ያሁንም አሁንም የተቀጠቀጠ ይመስላችኋል ነገሩ ቆም ማለት ነው ኤልያስ ግን ምንም ስሜት አልሰጠው ትንሽ የዝምታ ድምጽ መጣ ይችላል ትንሽ still small voice ይለዋል እንግሊዘኛው ቃል ትንሽ የዝምታ ድምጽ መጣች እኔ ከዛ በኋላ ያለው ቃል በጣም ይገባኛል አንዳንዶቻችሁ እንደሚገባችሁ እርግጠኛ ነኝ የተለማመዳችሁት ሰዎች ትንሽ አንዳንድ ጊዜ እንዲህ ልግለጥላችሁ በእኛ ኮንቴክስት እግዚአብሔርን ፈልጋችሁ ተንበርክካችሁ ያለቀሳችሁ እየዘመራችሁ መዝሙር አምልኮ መዝሙር ከፍታችሁ በጸሎት ስፍራችሁ እየጸለያችሁ ያለቀሳችሁ ተንበርክካችሁ ወለፈሳደን ከጥዴ ደቂቃ በኋላ የማታቆት አይነት
የእግዚአብሔር ክብርና ህልውና ሲመጣ ኡይ እዛ አልጋ ስሪሁን እ ሶፋ ስሪሁን ይሆን እኔ እንደዛ ሆኛ ቃልሎ ትራስ ላይ ብከምር ይሆን ከሆነ ነገር ምደበቅ እስኪ መስለኝ ድረስ መገኘቱ ቤታችን ሲሞላ ኤልያስ ትንሽ የዝምታ ድምጽ መጣች። የዛ ጊዜ ምን ይላል? ራሱን ምን አረግ ይላል? ሸፈነ ተከናነ ይላል። ይሄ ክብር ዛሬ ያገኛል። አሜን። ይሄ ክብር ዛሬ ያገኛል ወገኖች። ፍለጋችን ትክክል እንዲሆን ከትክክለኛ ቦታ ከትክክለኛ ሰፈር እንጀምረው። ዛሬ ትክክለኛ ቦታ ነው ያላችሁት። እዚህ ስለመጣችሁ አይደለም እነግራችሁ ያለው። ማርያምና ዮሴፍ ኢየሱስን የአንድ ቀን መንገድ ትተውት ሄደው የሶስት ቀን መንገድ ፈልጉት ይላል። እናንተ ከቤታችሁ ስትመጡ እዚህ የአንድ ቀን መንገድ ከሆነባችሁ ወይም የአንድ ሰዓት መንገድ ከነዳችሁ ስትመለሱ 3 ሰዓት ሊሆን አይችልም። ጉዳዩ ግን ሰዎች 3 ቀን የሆነባቸው በየዘመዶቻቸው ቤት ሲፈልጉት wrong place ሲፈልጉት ማይፈልግ ሰፈር ሲፈልጉት ቀናችሁን አታስረዝሙ፣ እድሜያችሁን አታስረዝሙ፣ ታሪካችሁን አታስረዝሙ። እግዚአብሔርን በትክክለኛ ቦታ ፈልጉት። ይህን ቃል አንብበን እንጨርስ በጸሎትና ወደሚቀጥለው ፕሮግራም ለመሄድ ለመሪዎቹ ሰጣለሁ። ምዕራፍ 16 ላይ እዛው ሁለተኛ ዜና ምዕራፍ 16 ከጊዜ አንጻር ሁሉን አላነብም። ነገር ግን አሳ ከመጣበት ሰልፍ ለመዳን ልቡን እግዚአብሔርን ከመፈለግ እንዴት እንዳራቀ ይህን ሁሉ ነገር የሰራ ሰው ቁጥር 7 ላይ እንደዚህ ይለናል። በዛ ጊዜም ባለ ራእዩ አናኒ ወደ ይሁዳ ንጉሥ ወደ አሳ መጥቶ እንዲህ አለው፣ በአምላክ በእግዚአብሔር ሳይሆን በሶርያ ንጉሥ ስለታመንክ የሶርያ ንጉሥ ሰራዊት ከእጅህ አምልጧል ይለውና እዛ ቁጥር 8 የመጨረሻው ላይ በእግዚአብሔር ከዛ በፊት የነበረውን ጦር እግዚአብሔር ያስታውሰዋል። ከኢትዮጵያዊው ጋር በተዋጋ ጊዜ እግዚአብሔርን ታምነ ስለነበር በእጅ አሳልፎ ሰጠና ቁጥር 9 ይውልኝ፣ በፍጹም ልባቸው የሚታመኑትን ለማበርታት የእግዚአብሔር አይኖች በምድር ሁሉ ላይ ይመለከታሉና የሞኝነት ስራ ስለሰራ ከእንግዲህ ወዲያ ጦርነት አይለይህም። አይገርምም? ይህን ሁሉ ነገር እግዚአብሔርን በመፈለግ ይህን ሁሉ ነገር ያደረገ ሰው እስከምን ድረስ እንፈልገው ብያቸዋለሁ። ቁጥር 10 ይውልኝ፣ በዚህ ቃል ነው የምንጨርሰው ያለው። ከዚያም የተነሳ አሳ ባለራዩን ተቆጣው፣ በጣም ስለተናደደም እስር ቤት አስገባው። በዚያ ጊዜም አሳ አንዳንድ ሰዎች ክፉኛ አስጨነቃቸው። እግዚአብሔርን በፈለገ ጊዜ ምዕራፍ 15 ላይ ነብዩ መጥቶ ሲነግረው አሳ እግዚአብሔርን ለመፈለግ እጁን አበረታ የተባለለት ሰው እግዚአብሔርን ከመፈለግ ልቡን ባራቀ ጊዜ የእግዚአብሔርን ድምጽ ማሳደድ ጀመረ። እንጨርሰው ቁጥር 12 ላይ ይውልኝ፣ አሳም በነገሰ በ39 ዓመት እግሮቹን ክፉኛ ታመመ። ህመሙን ቢጸናበት እንኳን በዚያ ሁሉ ህመም የባለ መድኃኒቶችን እንጂ እግዚአብሔርን እርድ ዋው ሰው እግዚአብሔርን ድምጽ
ሰው የእግዚአብሔርን ድምጽ ተቃውሞ ጤና አይኖረው። ካሳ ህይወት አጨራረሱስ የመጨረሻ በጣም ከመያሳዝነው ታሪክ አንዱ ይሄ ነው። እግዚአብሔርን እስከመቼ እንፈልገው አልኳችሁ ለዚህ ነው። አሳ አንድ ወቅት ላይ ይሄን ሁሉ ያደረገለትን ሰላም የሰጠውን ረፍት የሰጠውን በየአቅጣጫው መከናውን የሰጠውን እዚህ ያደረሰውን እግዚአብሔርን ታወው ይላል። ከዛ ይልቅ ባለመድኃኒቶችን ፈለገ። ስንጨርስ ይህንን ቃል ደግሜ ላንብብ። እናንተ ከእግዚአብሔር ጋር ስትሆኑ እሱም ከእናንተ ጋር ይሆናል። መጀመሪያም ነግሮታል፣ ብትተዉት ይተዋቸዋል፣ ብትፈልጉት ይገኝላቸዋል። ወገኖቼ በጣም ብዙ ሰዎች እግዚአብሔርን በመፈለግ በመልካም ነገር ጀምረው ብዙ ነገር ያደረገላቸውን ብዙ ነገር የሆነላቸውን ጌታ ብዙ ሰላም የሰጣቸውን ብዙ መከናወን የሰጣቸውን ጌታ በተለያየ ነገር ሲለውጡት በዘመናት አይተናል። አላያችሁ? ምንድነው ጋራንቲድ የሚያደርገው? ምንድነው ቋሚ የሚያደርገው? እኔ ዛሬ በእናንተ ፊት ቆሜ ፓስተር ሀብቴ እንዲህ ነው ብላችሁ በእናንተ ዴፊኒሽን ስለ እኔ ቸርነት አድርጋችሁልኝ ብዙ ነገር ብትሉ መልካም ነገር። እኔን የሚያስጨርሰኝ እናንተ የተናገራችሁት ቃል ሳይሆን እኔን የሚያስጨርሰኝ እንደ ቃሉ እግዚአብሔርን ስፈልግ ብቻ ነው። መልካም ያደረገልኝን እግዚአብሔር እስከ መጨረሻው ልፈልገው። ቸርነት ያደረገልኝን እግዚአብሔር እስከ መጨረሻው ልፈልገው። እግዚአብሔርን በመፈለግ ጀምራችሁ እግዚአብሔርን በመፈለግ ጨርሱ። ሰዎች እግዚአብሔርን የሚፈልጉበትን ጉዳይ እግዚአብሔር ሲሰጣቸው ሲያከናውንላቸው ሲፈጽምላቸው የሚፈልጉትን ነገር ካገኙ በኋላ ያገናኛቸውን እግዚአብሔርን ይተውታል፣ ይረሱታል። ይህ የሰው ባህሪ ነው። ብዙ ጊዜ ግን ዛሬ አንድ ነገር እናርግኛ ሁላችን ብድግ ብለን ተነስተን እንቁም። እጆቻችንን አንስተን እፈልግሃለሁ በሉት። ዘመኔ ባንተ እንዲያልቅ እፈልግሃለሁ። ህይወቴ ባንተ እንዲያልቅ እፈልግሃለሁ። ለራሳችሁ ህይወት ፈልጉት፣ ለቤታችሁ ፈልጉት፣ ለትዳራችሁ ፈልጉት፣ ለቤተ ክርስቲያናችሁ ፈልጉት፣ ለከተማችሁ ፈልጉት፣ ለዘመናችሁ ፈልጉት። በፍጹም ልባቸው ፈልገውታል፣ በፍጹም ልባቸው ይሻውታልና እግዚአብሔርም ተገኝቶላቸዋል ይላል እግዚአብሔር ቃል። ሃሌሉያ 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 ሃሌሉያ። አምላኬና መድኃኒቴ ሆይ በናዝሬቱ በኢየሱስ ክርስቶስ ስም ይሄ የመፈለግ መንፈስ በእነሱ ላይ እንዲመጣ ጸልያለሁ በዚህ ሰዓት። ማይ ጋድ ማላባሮ ማሰከቴ ደበረ ለበዲያ ላቦራ ላባዲያ። ግባ ወኔ ቤት በሉት፣ ግባ ወደ እኔ ቤት በሉት። መግደላዊት ማርያም ኢየሱስ ወደ መቃብር ውስጥ በገባ ጊዜ ማልዳ ተነሳ ወደ መቃብሩ ስፍራ ሄደች። ማንም አልቀሰቀሳትም፣ የቀሰቀሳት መፈለጉ ነው። ያለሱ መኖር እንደማትችል ስለገባት ነው። መቃብሩ ባዶ ሆኖ ባየች ጊዜ ግራ ስለገባት ወደ
دك مزامر تروت آتمال ساهدج جيتاين وسجو تال وريتن دانو روتالاك مالج دك مزامر تم تك اسكسو متو وده مكابروم سفرا متو جيتان لمايت بفلقو جزي مكابرو بادو مونو بايو جزي تمال ساهدو مريم جن بمكابرو سفرا يتم مالدج ملال الهدم سالا غني حالي هدم سالا اي حالي هدم سال نكا حالي هدم مالا فارو ما قال دو برو بودو موسى هلا بره لبه قال برو لبادي انا ماندو بمكابرو سفرا بادو غنو بالا غنيهم حوارياتو چو ياك اللو كرسوغاري نوروت ياك اللو بلا فلقا يزاچو بتمت آ الناس تتواتي دو هلوم بيهدو اني جن قومي فلقه الله زاري اين determination زاري اين مشات زاري اين مفلق اكزابير وزيقو بايلا يامتا مالبا غالبارا لباديانا ما غالبورا لباديا باسا بزابا مقابر سفرا بتنسايت اوات زاري لنا كبرو يالي هي يتنسايك بنازريتو بيسوسن بيتاچو بكبري مولا بيتاچو بتنساو حيلي مولا هيوتاچو بتنساو كبري مولا وو هاليلويا مالا باغا دو ماسكيت دي بره دي بدي على باس مال دو ماسكيت دي بره دي بدي على بار على باس بمقابرهم سفرا إياييش يتقلت ملاك تنس متو هياون كمتامكا كل من تفلقي والشند تنتانا قرى تنستوال دينجتم كهالوا يميانا قرى تسو سماج أنشي سيت لمن تالك شالش من دنو متفلقيو من دنو بچاشن ياسكرش بطعم بزو نگر بچاشن ياسكرن نگر لنوري چلال اگزيابيرن بمفلقين بچاشن انكرم هلو انناو مگنيتو يا گنيبال هللويا ياتكلت تباكي مسلوات ذاري هلاچيني من چوبتيني انقال تناقرج انت وسجاو كون لاني مفلقوا لجو چاچونا سونا لاني مفلقوا اللو بلوت اني مفلقوا اللو بلوت اني مفلقوا اللو ايهني تنساي قيتاني فلقوا اللو بيوتي يا سلامي النقوس فلقوا اللو يا رفتي النقوس نفلقوا اللو هللويا قنزبي السطعين تدار يالسطعين اگر ملوط يالسطعين هونيتا يالسطعين غدنيا يالسطعين نغروچ يالسطعين هيوت يميونهون گيتا يا هللويا هلو بادو يا بادو نو هلو كنتو وگنوچي اي زاري اكزابير منفس بزبيتال عرالا باقا دوما سكيلا برالا برالا باسانتا ربا بابا ماما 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 سكيتي بورا يكزابير منفس هل يكزابير منفس هل هاليلويا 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 جيتا منفس يميلو هننو وغنوچي ماريام بالات كيزي جيتا يالج هاليلويا إيه روتش ودادك مزامورت جيتاين أيوتالج جيتاين أيوتالج جيتاين أيهوت أيهوت يا سلامين نقص أيهوت أيوتين جيتا ما جاسكاتا دابا بابا غادورا አረ ወገኖቼ ልባችሁን አንሱ ወደ ጌታ የሚሆን ነገር ስላለ ነው መነግራችኋለሁ ሄላ ባሮ ባጋላ ባራላ ባደገለ በረለ በዲያላ ባራላ ባጋዶ ማሳታ ሬበረ በገለ በረለ በዲያና ማጋላ ባራላ
ساتا ريبو غلبر على باديا بنازرته بيسوس او ستقصص او يبولك بتصوم بتصلوت ستقاومه ولك ستقاومي ولش علي هيد يالو سلف بهلوناو يبررال بمغنيتو يبررال بابرونتو يبررال يا جيتا منفس جو تشاتشون ان سوباكاتشو زي بوتالا جس ريليز ارغوستاتشو ليمت اباتشو يالا هايلين يا اكزابير اجالا بلاتشو لابا غادو ما سكالي برالا بديا يا ميسا برك امبر هولي سابر زاري ليسا برى لونا غري سابر كالاتشو يالا مفالاك منفسي سابر يا ميان كاراتيت منفسي سابر تلماو يسابر وكاو يسابر مالا دوماسا كاتا بارابا دوماسا ردي بغالا بارالا بغالا بارالا بغالا بارالا بغالا بارالا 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 هللويا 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 እግዚአብሔር በከተማችሁ እግዚአብሔር በጀርመን ምድር እስቲ አንድ ሰው እጅ ያዙ አንድ ሰው እጅ ያዙ እጅ ለእጅ ተያዙ ኮርፖሬት የሆነ በኮርፖሬት የሆነ እግዚአብሔር ለከተማችሁ ለምድራችሁ ላላችሁበት ምድር በረከት ያረጋችሁ ዘን እግዚአብሔርን በመፈለግ ትታወቁ ዘን እግዚአብሔርን በመፈለግ ሪቫይቫል ይነሳ በጀርመን ላይ እግዚአብሔርን የመፈለግ መንፈስ የሞተው የደበዘዘው የጠፋው የእግዚአብሔር ክብር ይመጣ ዘን Hey! Hallelujah! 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 Sawachi kabuzan, sawachi nasuzan. My God, my God, my God, my God. Egziaber lametaw yalle neger alle ballachu besefer. Yifsasilallo bezi katamala. Yimtalallo bezi mitir lay. Germanin emimola menfes. Germanin emiyor menfes. Yegziaber sat yudek. Yegziaber sat yudek. የእግዚአብሔር ሰዓት ይውደቅ የእግዚአብሔር ሰዓት ይውደቅ ይሻባ ዶማሳታ ያላባ ጋላባራ ላባዴ ማሰከረይ ው ሃሌሉያ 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 ጌታን አየነው ጌታን አየነው የሚሉ ጌታን የሚያዩ ይነሱ ዘን ማላባ ጋ ሰከረ ቦራ እሳት አለ ዛሬ በላያችሁ ላይ እሳት አለ የእግዚአብሔር እሳት ማይ ጋ ሰካቶባ ማላባ ጋለባራ ለባሳታ ሄለለባ ጋለባራ ለባዲያና ማሳታ ካታ ሬባ ጋለባራ ለባዲያ ለባራ ጋለባራ ለባዲያ ለባሲያ አንተ እግዚአብሔርን ስትፈልግ የሚቋቋም ነገር አይኖርም አንተ የማትሰራው ነገር አይኖርም አንተ የማታከናውነው ነገር አይኖርም አንተ የማትሮጠው ሩጫ አይኖርም አንተ ድል ማታደርገው ሰልፍ አይኖርም አ ው Arabagado berebe gala barala badiala barala bassa Malabagale berele badiala barala bassa tobaro Na egziaber menfes na egziaber menfes na egziaber menfes Ya na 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 Malaba galabora leveria bas Malaba galabora leveria la galabora la varia Malabe galabera leveria la borone media la bassa Eollachu
እኔ የእግዚአብሔር መንፈስ የሚያሰማኝ ድምጽ አለ። ይሄ ድምጽ ለእናንተ ነው። እኔ እግዚአብሔር የሚለኝ በእነዚህ ቀናቶች እግዚአብሔር የእያንዳንዳችንን ጥያቄ መመለስ ብቻ ሳይሆን በጀርመን ምድር ላይ የሚለኮስ እሳት አለ። ከዚህ በኋላ ጀርመን ምድር ላይ በቤተ ክርስቲያን ውስጥ የሚነሳ እሳት አለ። እግዚአብሔር የሚለኝ ነገር ነው። ጆቻችሁን አንሱ። ጌታ አንድ ነገር ነበር ይያለኝ ያለው። መልአኩም መጥቶ ውሃውን ያናውጥ ነበር። እግዚአብሔር የሚያናውጠው ውሃ አለ። የሚያናውጠው ነገር አለ። በናዝሬቱ በኢየሱስ ስም እኔ ጸልያለሁ። የእግዚአብሔር እሳት ይለኮስ። የእግዚአብሔር እሳት ይለኮስ። የሰዎች አንደበት ይቀባ። የሰዎች ህይወት ይቀባ። የሰዎች መንፈስ ይቀባ። ማይ ጋድ ማላባጋላቦራዳማሳ ማላባጋላባራላባዲያላቦላሌ ሄይ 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 የእግዚአብሔር መንፈስ እናንተ ክብር አለ ክብር አለ ክብር አለ ክብር አለ ክብር አለ ክብር አለ ከፊታችሁ ክብር አለ ከፊታችሁ በናዝሬቱ በኢየሱስም እኔ ስለ ትናንሽ ነገር አልጸልይም። እኔ ስለ ምድራችሁ ጸልያለሁ። ጀርመንን የሚያናውጥ እሳት እንዲነሳ፣ ጀርመንን የሚያናውጥ ክብር እንዲነሳ፣ ጀርመንን የሚነቀንቅ እሳት እንዲነሳ፣ ለአውሮፓ በረከት የሚሆን እሳት። ሄይ ሃሌሉያ! ልጆች ያላችሁ ሰዎች እጆቻችሁን አንሱ። እግዚአብሔር is concerned for the next generation. እግዚአብሔር የትውልድ አምላክ ነው። እግዚአብሔር የትውልድ አምላክ ነው። እግዚአብሔር የትውልድ አምላክ ነው። ይማረካሉ ብላችሁ የፈራችሁት ልጆቻችሁ እነሱ ምድሪቱን ይወርሳሉ ይላል እግዚአብሔር ቃል። ይማረካሉ ብላችሁ የፈራችኋቸው የናንተ ልጆች በድራግ አይማረኩም፣ በሱስ አይማረኩም፣ በጨለማ ኃይል አይማረኩም፣ በዚህ ምድር ነገር አይማረኩም። እግዚአብሔር ያወርሳችኋል። አይ ሃሌሉያ ሃሌሉያ! ይማረካሉ ይማረካሉ ብላችሁ የፈራችኋቸው ልጆቻችሁ እነሱ ምድሪቱን ይወርሳሉ ይላል እግዚአብሔር። ማላላላላ ማሳካታ ባዶ ሪበጋላባራላ ባዲያሌበሮባ ሄይ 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 ማላባጋዶስ በከንቱ አላደከማችሁም። እግዚአብሔር የሚለኝ ይሄንና በከንቱ አላደከምኳችሁም ይላችኋል። በከንቱ ፈልጉኝ አላልኩም ይላል እግዚአብሔር። My God, my God, my God, my God. Hey! ኤውላቹ ኤውላቹ በመንፈሴ ላይ ይመጣል። በተለያየ ነገር ውስጥ ያሉ ልጆቻችሁ don't be disappointed። በተለያየ ነገር ውስጥ የሚያልፉ ልጆች ያሏችሁ ሰዎች እጆቻችሁን አንሱና ጸልዩ። እግዚአብሔር አንድ ድምጽ ያሰማኛል። ያላዛር ትውልድ ይነሳል። ያላዛር ትውልድ ይነሳል። አላዛር ሆይ ናውጣ እንዳለ እጆቻችንን ዘርግተን በልጆቻችሁ ላይ እናውጃለን። ካሉበት ነገር ይወጡ ዘንድ ካሉበት ነገር ይወጡ ዘንድ ይተፉ ዘንድ ይወጡ ዘንድ በናዝሬቱ በኢየሱስ ስም አዛለሁ። ይህ በሽታ ወደ ሞት የሚያደርስ አይደለም። የእግዚአብሔር ልጅ
እግዚአብሔር እንደዚህ ይላችኋል ምራፉ አላለገም ይለኛል ጌታ እኔ ማን እንደምናገር አላቅም ተስፋ የቆረጣችሁባቸው ልጆቻችሁ ግን እግዚአብሔር የሚለኝ በተለየ መንገድ ይጨርሳሉ ይላል እግዚአብሔር ማይ ጋድ ሃሌሉያ ኡ በክብር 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 ይጨርሳሉ በክብር ይጨርሳሉ በክብር ይጨርሳሉ